ሰላም ውድ ተማሪዎችና የቻናሌ ቤተሰቦች ሰላማችሁ ይብዛ እያልኩኝ ወደ ዛሬው ትምህርት እገባለሁ። በዛሬው ትምህርት ይዤላችሁ የቀረብኩት የጂኦግራፊ ሞዴል ፈተና ክፍል 3 ይሆናል። እስከ መጨረሻው ከኔ ጋር ቆዩ። ብሪጅ ኤጁኬሽን ቲዩብ። እንግዲህ በዛሬው ትምህርታችን የምንዳሰሳቸው ብዙ ጥያቄዎች ይኖራሉ። እስከ መጨረሻው ከኔ ጋር ቆዩ። ቻናሉን ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትዘንጉ። ወደ መጀመሪያው ጥያቄ ስገባ which one of the following statement is not true about contour lines? A. Contours that merges at a point indicate a plane. B. Evenly spaced contours represent a uniform slope. C. Widely spaced contour represent a gentle slope. D. Cross contour indicate overhanging cliff. መልሶቻችሁ እየሰራችሁ which one of the following statement is not true about contour lines? A. Contour that merges at a point indicate a plane. B. Evenly spaced contours represent a uniform slope. C. Widely spaced contour represent a gentle slope. D. Cross contour indicate overhanging cliff. መልሶቻችሁ እየሰራችሁ ቻናሉን ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትዘንጉ። ብሪጅ ኤጁኬሽን ቲዩብ። ወደ መልስ ከመግባታችን በፊት ኮንቱር ላይን ማለት ምን ማለት ነው? ኮንቱር ላይንስ አር ላይን ዛት ሪፕሬዘንት ዘ ሴም ኤሊቬሽን አባቭ ሲ ሌቭል። ተመሳሳይ ከፍታ ያላቸው ቦታዎች የምናሳይባቸው መስመሮች ኮንቱር ላይን ይባላሉ። እንግዲህ እነዚህ ኮንቱር ላይኖች የተለያየ አይነት ቅርጽና ስትራክቸር ይኖራቸዋል። ስለዚህ የመጀመሪያው ክሎዝድ ስፔስድ ኮንቱር ኢንዲኬት ስቲፕ ስሎፕ የሚል ነው። በጣም የተቀራረቡ ወይም ክሎዝድ የሆኑ ኮንቱር ላይኖች የሚያሳዩት ስቲፕ የሆነ ወይም ተዳፋት የሆነ መልክዓ ምድራዊ አቀማመጥ ነው። ስቲፕ ስሎፕ ኢንዲኬት ማውንቴኒየስ ተሬንስ። እንግዲህ ስቲፕ ስሎፖች ተራራማ የሆኑ ስፍራዎች ወይም ማውንቴኒየስ የሆኑ መልክዓ ምድሮችን ያሳያሉ። ዋይድሊ ስፔስድ ኮንቱርስ ኢንዲኬት ጀንትል ስሎፕ። እንግዲህ ዋይድሊ ስፔስ ወይም ተራርቆ የተሳሉ ኮንቱር ላይኖች የሚያሳዩት ሜዳማ የሆነ ወይንም ያልተጋነነ ተራራማ ያልሆነ ስፍራን ያሳያሉ ማለት ነው። ሶ ዋይድሊ ስፔስድ ኮንቱር ሾውስ ፍላት ተሬን ወይም ዘርግ የሆነ የመልክዓ ምድር አቀማመጥ ያሳያሉ ማለት ነው። ክሊፍ ስንል ደግሞ ኦቨርላፕድ ኦር መርጅ ኮንቱር ላይኖች እርስ በርሳቸው አንድ ላይ ሲያያዙ ወይም ሲጣበቁ ክሊፍ የሚባል ነገር ያሳየናል ማለት ነው። ስለዚህ መልሳችን ጋር ስንሄድ ኮንቱር ዛት መርጅስ አት ኤ ፖይንት ኢንዲኬት ኤ ፕሌን የሚለው ልክ ያልሆነ መልስ ነው ማለት ነው። ምክንያቱም መርጅ የሆኑ ኮንቱሮች የሚያሳዩት ክሊፍ ነው ማለት ነው። እዚህ ጋር ያለው ክሊፍ ወይም ኦቨርላፒንግ ኦር መርጅ ኮንቱር ያሳያሉ ማለት ነው። ስለዚህ መልሳችን የሚሆነው ኤ ይሆናል። ወደ 42ኛው ጥያቄ ስናልፍ one of the following statement represents the view of environmental determinists. A. People's ability to influence nature depends on their economic development. B. People's lifestyle are shaped by the physical environment in which they live. C. Human beings have unlimited ability to influence their environment. D. People's ability to tame nature depend on their level of technological advancement. እንግዲህ በጂኦግራፊ 4 አይነት ስኩል ኦፍ ቶቶች አሉ። እነዚህም ዲተርሚኒዝም፣ ፖሲቢሊዝም፣ ኳንቲቴቲቭ ሬቮሉሽን ኤንድ አፕላይድ ጂኦግራፊ ይሆናሉ። ከነዚህ ውስጥ ዲተርሚኒዝምን የሚደግፈው ሀሳብ የትኛው ነው? መልሶቻችሁ መልሶቻችሁ ኤ፣ ቢ፣ ሲ፣ ዲ የትኛውን መምረጥ ነው? ወደ መልስ ስንሄድ ዲተርሚኒዝም ኦር ኢንቫይሮንመንታል ዲተርሚኒስትስ ኦር ዲተርሚኒዝም ተብሎ ይጠራል። ሂውማን ቢንግ አር ፓሲቭ ኢን አቲቲዩድ ኤንድ ዲሲሽን ሜኪንግ። እንግዲህ የሰው ልጆች
ፓሲቭ ናቸው፣ አክቲቭ አይደሉም። አቲቲዩዳቸውና ዲሲሽን ሜኪንጋቸው ማለት ነው። በዚህ ምክንያት ኢንቫይሮንመንት በራሱ በሰው ልጆች አጠቃላይ ሁኔታ ላይ ከፍተኛ ተጽዕኖ ያሳድራል የሚለው የአስተሳሰብ ኢንቫይሮንመንታል ዲተርሚኒዝም ተብሎ ይጠራል። The ardent supporter of this notion is Charles Darwin, Demolish and Ibn Khaldun. A finding is hot climate of South Africa cause dark skin color. እንግዲህ ኢብን ኸልዱን የሚባል ሰው ያገኘው ፋይንዲንግ ምንድነው? ከሰሃራ በታች ያሉ ሀገራቶች ወይም የሚኖሩ ማህበረሰቦች የቆዳ ቀለማቸው የጠቆረ ነው ወይም ጥቁር ነው። በርነድ ፌስ የተቃጠለ አይነት ቅርጽ ያለው ወይም የጠቆረ ነው። ይሄ የጠቆረበት ምክንያት የሚለው ብሎ ያስቀምጠው ከፍተኛ የሆነ ሞቃት የአየር ንብረት በመኖሩ ነው ይላል። ስለዚህ ዲተርሚኒዝምን እንደ ሀሳብ የሚደግፉት ቻርልስ ዳርዊን፣ ዲሞሊሽ እና ኢብን ኸልዱን ይሆናሉ ማለት ነው። እንግዲህ ቻርልስ ዳርዊን ቲዮሪ በዋናነት ኢንዲኬት የሚያደርገው ሰርቫይቫል ኦፍ ዘ ፊተስት ወይም ኤቮሉሽነሪ ቲዮሪ ተብሎ የሚጠራው ነው ማለት ነው። በዝግመተ ለውጥ ነገሮች የተለዋወጡ ወይም የተቀያየሩ ይሄዳሉ የሚል ሀሳብ ያነሳል ማለት ነው። The different skin color and stage of development of mankind is a direct result of determinism. እንግዲህ የተለያየ አይነት የቆዳ ቀለም መኖርና የተለያየ አይነት የእድገት ደረጃ በዋናኝነት የዲተርሚኒዝም ተጽዕኖ ነው ወይንም የአካባቢ ተጽዕኖ ነው ብሎ ያስቀምጣል ማለት ነው። ይሄ አመለካከት The physical geographical condition, landforms and climate are not only the physical difference but also two difference in people's lifestyle, economic activity. It may be least and most developed countries due to climate zones. The notion of Aristotle, Strabo and Plato and cultural practices and social structure, human thoughts, actions and behavior. እንግዲህ አካባቢ በሰው ልጆች ላይ ከፍተኛ የሆነ ተጽዕኖ ያሳድራል ይላል። የመጀመሪያ ሰው ልጆች የአኗኗር ሁኔታ difference in people's lifestyle፣ የሰዎች የኢኮኖሚ እድገት ኢኮኖሚክ አክቲቪቲ፣ በተለይም ሊስት እና ሞስት ዲቨሎፕድ ካንትሪ የሚባሉት በጣም ያደጉና በማደግ ላይ ያሉ ሀገራቶች እንደ አንድ ተጽዕኖ የሚያስቀምጠው የአየር ንብረቱ ነው ይላል። እንግዲህ ይህን ሀሳብ ወይም ይሄ ኖሽን የሚያራምዱ ሳይንቲስቶች አርስቶትል፣ ስታርቦ እና ፕሌቶ ይሆናሉ። እንዲሁም ካልቸራል ፕራክቲስ የሰው ልጆች የካልቸር ወይም የባህል መለዋወጥ በራሱ የኤንቫይሮንመንት አንዱ ተጽዕኖ ነው ብሎ ያስቀምጣል። እንዲሁም ሶሻል ስትራክቸር የማህበረሰቡ የአነጋገር ዘዬ፣ የማህበረሰብ አክሽን ወይም ድርጊት፣ እንዲሁም የማህበረሰቡ ቢሄቪየር ወይም ባህሪ በአካባቢ ላይ የጥገኛ የሆነ ነው ማለት ነው። ስለዚህ ኤንቫይሮንመንታል ዲተርሚኒዝም ኢንዲኬት ዋት ኔቸር ኢዝ አክቲቭ ሂማን ቢንግ ኢዝ ፓሲቭ የሚል አስተሳሰብ የያዘ ነው ማለት ነው። The foundation of this school of thought is the following two theories. እንግዲህ በዋናነት የዚህ ቲዮሪ ዋና መሰረቶች አንደኛው the origin of the species የሚባለው ቲዮሪ ነው። ይሄ የቻርልስ ዳርዊን ቲዮሪ ማለት ነው። አንድ አካባቢ በተሻለ መጠን ፊት ማድረግ የቻለ መቋቋም የቻለ ከአካባቢው ጋር መላመድ የቻለ ማንኛውም አይነት ፍጥረት በህይወት መቆየት ይችላል የሚለው ነው። ሁለተኛው the flourishment of the society is based on the environment። እንግዲህ የአንድ ማህበረሰብ እድገት ወይም ፍሎሪሽመንት መሰረት የሚሆነው አካባቢ ነው የሚል አስተሳሰብ ነው ማለት ነው። ስለዚህ እንዳጠቃላይ አካባቢ በሰው ልጆች ላይ ከፍተኛ የሆነ ተጽዕኖ አለው ይላል ማለት ነው ኢንቫይሮንመንታል ዲተርሚኒዝም። ወደ መልስ ስንሄድ people lifestyle are shaped by the physical environment in which they live ይሆናል ማለት ነው። እንደውም መጀመሪያ ላይ ያየነው ምንድነው? እዚች አካባቢ human beings are passive in attitude and decision making and also the physical geographical condition, landform, climate are not only the physical difference። እንግዲህ በሰው ልጆች ፊዚካላዊ ወይም ፊዚካላዊ አካላዊ ለውጥ ብቻ ሳይሆን በሰው ልጆች የአኗኗር ሂደትም ወይም ላይፍ ስታይል ከፍተኛ ተጽዕኖ ያሳድራል ማለት ነው ኢንቫይሮንመንታል ዲተርሚኒዝም። ስለዚህ መልሳችን የሚሆነው ቢ ይሆናል ማለት ነው። ወደ 43ኛው ጥያቄ ስንሄድ ኳንቲቴቲቭ ሪቮሉሽን ኢን ጂኦግራፊ ሪዘልትስ ኦል ኦፍ ዘ ፎሎዊንግ ኤክሰፕት A. The use of statistical and mathematical techniques in geographical studies. B. The emergence of a more profound scientific thinking in geography. C. Geographers focused mainly on the wear of geographic features. D. Growing interest in the use of computers in geographic research. መልሶቻችሁ እየሰራችሁ
quantitative revolution in geography results all of the following except which one is the answer? መልሶቻችሁ እየሰራችሁ ውድ ተማሪዎች ይህንን ቻናል ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትዘንጉ። የእናንተ ሼር ማድረግ ለብዙ ጓደኞቻችሁ ኢንፎርሜሽኑ እንዲደርስ መንገድ ስለሚከፍት ነው። ብሪጅ ኤጁኬሽን ቲዩብ። ስለ ውድ ጊዜያችሁ አመሰግናለሁ። ወደ መልስ ስንሄድ እንግዲህ ወደ መልስ ከመሄዳችን በፊት ኳንቲቴቲቭ ሪቮሉሽን ምንድነው ኢንዲኬት የሚያደርገው? ማርኪንግ ኦር ቢጊኒንግ ኦፍ ኒው ኤራ ኢን ጂኦግራፊ። እንግዲህ በጂኦግራፊ የመጀመሪያ ወይም አዲስ ኤራ ወይም አዲስ ክፍለ ዘመን ወይም አዲስ የትምህርት ለውጥ የመጣበት ነው ማለት ነው በጂኦግራፊ ላይ። where inquiry method begin to employ statistical techniques። እንግዲህ እዚህ ጋር ስታቲካል ይላል። ስታቲስቲካል ብላችሁ ስታቲስቲካል ቴክኒክስ ቁጥራዊ የሆኑ መረጃዎችን የሚከተል ነው ማለት ነው ኳንቲቴቲቭ ሪቮሉሽን። It involved a more abstract theoretical approaches to geographical research has emerged and the analytic methods. It is used rigorous mathematical formula borrowing from physical sciences። እንግዲህ ከናቹራል ሳይንስ የተለያዩ ትምህርቶች በተለይም ካልኩሌሽኖችን ወስዶ ፎከስ የሚያደርግ አንድ የሪቮሉሽን ወይም የጂኦግራፊ አብዮታዊ ለውጥ ነው ማለት ነው። It was driven by the development of computer and its ability to rapid processing data ይሆናል ማለት ነው። እንግዲህ ዳታን ፕሮሰስ የማድረግ ወይም ከኮምፒውተር ሲስተም ጋር የተያያዘ ነው። በተለይም ይሄ ዲስክሪፕቲቭ ኤንድ ኢንፈረንሻል ስታቲክስ ተብሎ የሚጠራው ወይም ግራቪቲ ሞዴል፣ ዲተርሚኒስቲክ ሞዴል ተብሎ የሚጠሩት ማለት ነው። ለምሳሌ ትራንስፖርቴሽንን ለመዘርጋት ዲስተንስ ካልኩሌት ማድረግ አለብን። እንዲሁም ጂኦግራፊክ ላንድ ፎርም መጠናት አለበት ማለት ነው። ኢንተርምስ ኦፍ ዋት ኮስት ሚኒማይዝ ከማድረግ አንጻር ማለት ነው። ወይንም ይሄ ማፕ ሜኪንግ፣ ጂአይኤስ፣ ጂፒኤስ እነዚህ ጋር የተያያዙ ናቸው ማለት ነው። ስለዚህ ወደ መልስ ስንሄድ ሲ ጂኦግራፈርስ ፎከስድ ሜንሊ ኦን ዘ ዌር ኦፍ ጂኦግራፊክ ፊቸርስ። እንግዲህ ከሲ ውጪ ሌሎቹ ኳንቲቴቲቭ ሪቮሉሽንን ይገልጻሉ ማለት ነው። ስለዚህ መልሳችን ሲ ይሆናል። 44ኛው ጥያቄ which of the following statement is correct about intervisibility of places። እንግዲህ ሁለት ቦታዎችን ይተያያሉ ስንል ወይም ሁለት ቦታዎች ሲተያዩ ኤግዛክትሊ የሚተያዩት የሚችሉት መቼ ነው? ከሚከተሉ አማራጮች ውስጥ A, two points separated by an even slope are intervisible each other. B, two points separated by a convex slope are intervisible each other. C, two points that are located at the opposite sides of high ground area are intervisible. D, two points of equal altitude are intervisible if there is thick vegetation cover between them. Which of the following statement is correct about intervisibility of places? እንግዲህ ሁለት ኦብጀክቶች ሊተያዩ የሚችሉት መቼ ነው ከሚከተሉት አማራጮች ውስጥ? ኢንተርቪዚቢሊቲ ሲባል በሁለት ቦታዎች መካከል ያለ እይታ ማለት ነው። ላይን ኦፍ ቪዥን ተብሎ ይጠራል። ስለዚህ ይህን ኤግዛክትሊ ኢንዲኬት የሚያደርገው የትኛው ነው? መልሶቻችሁ እየሰራችሁ ወደ መልስ ስንገባ እንግዲህ ከመግባታችን በፊት ኬዝስ ቱ ቴስት ኢንተርቪዚቢሊቲ ኦፍ ቱ ፖይንት ኦን ኮንቱር ማፕስ። እንግዲህ በኮንቱር ማፕ ላይ ሁለት ቦታዎች ይተያያሉ ስንል በምን አይነት ሁኔታ ነው? አንደኛ ኮንኬቭ ስሎፕ ከሆነ ኢንተርቪዚብል ናቸው። ስሎፓችን ኮንኬቭ ከሆነ ኢንተርቪዚብል ናቸው። ኮንቬክስ ከሆነ ሁለቱ ኦብጀክቶች አይተያዩ ማለት ነው፣ ኖት ኢንተርቪዚብል። ጀንትል ስሎፕ ከሆነ ኢንተርቪዚብል ነው። ክሊፍ ኖት ኢንተርቪዚብል፣ አይተያዩ። the same altitude is intervisible if there is no higher ground otherwise not። እንግዲህ ሁለት ቦታዎች መተያየት ይችላሉ በመሃላቸው ከፍተኛ የሆነ ስፍራ ከሌለ። opposite side of a hill ተቃራኒ የሆኑ የአንድ ተራራ ቦታዎች መተያየት አይችሉም፣ not intervisible። so point A is inside the depression, B is outside the depression, they are also not intervisible። አንዱ ጉድጓድ ውስጥ አንዱ ቦታ ጉድጓድ ውስጥ ቢሆን ዲፕሬሽን ውስጥ፣ አንደኛው ደግሞ ከጉድጓድ ውጪ ቢሆን ሁለቱ ቦታዎች አሁንም በፍጹም መታየት አይችሉ ማለት ነው። ስለዚህ ወደ መልስ ስንሄድ ኤ ኮሬክት አንሰር ነው። two points separated by an even slope are intervisible each other። እንግዲህ ኮንቬክስ ስሎፕ ከሆነ መታየት አይችሉም። ኦፖዚት ሳይድ ኦፍ ሃየር ግራውንድ ከሆነ አሁንም
መታየት አይችሉም። እዚህ ጋር ግን ኢንተርቪዚብል ነው የሚለን መታየት አይችሉም። ዲ2 ፖይንት አር ኢኳል አልቲቲዩድ አር ኢንተርቪዚብል ኢፍ ዜር ኢዝ ቲክ ቬጌቴሽን። እንግዲህ አሁን ቬጌቴሽን ካለ ወይም ብሎክ የሚያደርጋቸው ነገር ካለ ቦታዎቹ መታየት አይችሉም። ስለዚህ መታየት የሚችሉበት ወይም ኮሬክት የሆነው ኤ ነው። 2 ፖይንት ሰፓሬትድ ባይ አን ኢቨን ስሎፕ አር ኢንተርቪዚብል ኢች አዘር። ኢቨን ስሎፕ ስንል እኩል የሆኑ ስሎፖች ወይም ተመሳሳይ የሆነ ከፍታ ያላቸው ስፍራዎች ማለት ነው። ስለዚህ መልሳችን የሚሆነው ኤ ይሆናል። ወደ 45ኛው ጥያቄ ስንሄድ አን ኤሪያ ኦፍ ሃየር ግራውንድ but it is lower than a mountain in elevation is known as. An area of higher ground but it is lower than a mountain in elevation is known as A. saddle, B. hill, C. valley, D. depression. መልሶቻችሁ እየሰራችሁ an area of higher ground but it is lower than a mountain in elevation is known as A. saddle, B. hill, C. valley, D. depression. ወደ መልስ እንሄድ። እንግዲህ ከመሄዳችን በፊት ኮል ማለት ነው። ኮል is a lower and deeper than saddle። ከሳድል ወይም ይሄ ሳድል ማለት ኮርቻ የሚመስል ልክ ፈረስ ላይ የሚቀመጥ ኮርቻ አለ። ይሄ ኮርቻው አይነት ቅርጽ ያለው ማለት ነው። ከሱ በጣም ዝቅ ያለ ስፍራ ማለት ነው። located between two streams. ፓስ ዲፐር ቢትዊን ሂልስ ኦር ማውንቴንስ። እንግዲህ ፓስ የሚባለው ዝቅተኛ የሆነ ስፍራ በኮረብታዎችና በተራራዎች መካከል የሚገኝ ማለት ነው። ቫሊ ሎ ሌይንግ ኤሪያ ኦፍ ላንድ ዊዝን ስትሪም ረኒንግ ስሩ ኢት። እንግዲህ ኤን ሼፕ ቅርጽ ያላቸው መልክዓ ምድሮች ሆነው ወይም ኤን ሼፕ ለምሳሌ ኤን ሼፕን ኤን ስላችሁ ኤን መሀል ለመሀል እኩል ስትቆርጡት ያቺ መሀል ላይ ቆረጣችኋት መስመር ቀጥተኛው መስመር ሪቨር አድርጋችሁ ብትወስዱት እንዲህ ኤን ሼፕ ያላቸው ቫሊ ተብሎ ይጠራሉ። ሳድል ዲፕ ፖይንት ቢትዊን ቱ ሃየር ግራውንድስ፣ በሁለት ከፍተኛ ስፍራዎች መካከል ያለ ዝቅተኛ ስፍራ ሳድል ይባላል። ሂል ኢዝ ኤ ሎወር ዛን ኤ ማውንቴን ሶ አን ኤሪያ ዊች ኢዝ ሎወር ዛን ማውንቴን ኢን ኤሌቬሽን። ዲፕሬሽን ኢዝ ኤ ሲንክ ሆል ኦር ኤ ሎወር አልቲቲዩድ ኦፍ አን ኤሪያ ሰራውንዲንግ። ስለዚህ ወደ መልስ እንሄድ። ከመሄዳችን በፊት እንግዲህ ቺ ማለት ሃየር ግራውንድ ኤች1 እና ኤች1 ሂል1 ሂል2 ነው። በመሀል ያለው ኤስ ሳድል ይባላል። በሁለት ከፍተኛ ሃየር ግራውንዶች መካከል ያለ ዝቅተኛ ስፍራ ማለት ነው። ኮል ሲባል ደግሞ አሁንም በሁለት ከፍተኛ ስፍራዎች መካከል ያለ ዝቅተኛ ስፍራ ነው፣ በጣም ዝቅ ያለ ማለት ነው። ሳድል የሚገኘው እንግዲህ 1700 ሜትር ላይ ነው። ኮል የሚገኘው 1600 ሜትር ላይ ነው። ፓስ የምናገኘው ደግሞ 1400 ሜትር ነው። ስለዚህ በጣም ዝቅ ያለ ስፍራ ይሆናል ማለት ነው። ለምሳሌ ይሄ በዲያግራም ስናየው ልክ ሁለት ሃየር ግራውንዶች ቢኖሩን አንደኛው እንዲህ ቢሆን ይሄ ሳድል ቢሆን፣ ኮል ሲሆን ደግሞ እንደዚህ ይሆናል። ፓስ ሲሆን ደግሞ በጣም ዝቅ ይላል ማለት ይሄ ፓስ ይባላል፣ ይሄኛው ኮል ይባላል፣ ይችኛዋ ሳድል ተብላ ትጠራለች ማለት ነው። ስለዚህ ወደ መልስ ስንሄድ መልሳችን የሚሆነው ቢ ሂል ይሆናል ማለት ነው። ሳድል ቫሊ እና ዲፕሬሽን ዝቅተኛ ስፍራ ሲሆኑ ሂል ኢዝ ዘ ሃየር ግራውንድ ይሆናል ማለት ነው። 16ኛው ጥያቄ what type of drainage pattern formed when rivers flow from a top of a mountain to different direction? A. centripetal pattern, B. dendritic pattern, C. radial pattern, D. rectangular pattern. መልሶቻችሁ እየሰራችሁ ወደ መልስ እንገባ። Radial drainage pattern drains the river in all direction away from a raised feature. እንግዲህ ከመሃል ተነስቶ ወደ ተለያየ ዳይሬክሽን የሚያደርጉት የወንዞች ፍሰት ራዲያል ተብሎ ይጠራል ማለት ነው። ይሄ ራዲያል ከሴንተር ላይ ነው የሚነሳው ማለት ከሴንተር ተነስቶ ወደ ተለያየ ዳይሬክሽን ፍሎ የሚያደርግ ነው ማለት ነው። ስለዚህ መነሻው አንድ ሴንተር ነው ማለት ነው። so it is radial. so what type of drainage pattern formed when rivers flow from a top of a mountain to different direction? so mountain ያለው raised topography or raised landforms is called mountain. so the answer is C, radial pattern ይሆናል።
ወደ 47ኛው ጥያቄ ስንሄድ a point where one strong river cut into the course of another weak river during a river capture is called A. wind gap, B. elbow of capture, C. reverse drainage, D. underfeet stream። መልሶቻችሁ እየሰራችሁ a point where one strong river cut into the course of another weak river during river capture is called A. wind gap, B. elbow of capture, C. reverse drainage, D. underfeet stream። ወደ መልስ ስንሄድ እንግዲህ በዋናነት ሪቨር ካፕቸር የተለያዩ አይነት ካራክተሪስቲኮች አሉት። እነዚህም በዋናነት 4 ቤዚክ የሆኑ ካራክተሪስቲኮች አሉት። የመጀመሪያ ኤልቦ ኦፍ ካፕቸር ተብሎ የሚጠራው ነው። ሁለተኛ ሚስፊት የሚባለው ነው። ሶስተኛ ሪቨርስ ዲስቻርጅ፣ አራተኛ ዊንድ ጋፕ ይሆናል። ኤልቦ ኦፍ ካፕቸር ስንል a point where one strong river cuts into the course of another weak river። እንግዲህ አንድ ስትሮንግ የሆነ ሪቨር ይኖራል። ይሄ ስትሮንግ የሆነው ሪቨር በጣም ትንሽ ፍሎ ያለውን ሪቨር ክሮስ አድርጎ ወይንም አንድ ላይ መርጅ ሲያደርገው ምን ተብሎ ይጠራል? ኤልቦ ኦፍ ካፕቸር ብለን እንጠራዋለን። ያቺ ፖይንቷ ወይንም ሁለቱ ጆይን የሚያደርጉበት ዊክ ሪቨር እና ስትሮንግ ሪቨሩ የሚገናኙበት ነጥብ፣ ከፍተኛ ውሃ የያዘው ወንዝ እና ዝቅተኛ ውሃ የያዘው ወንዝ የሚገናኙበት ነጥብ ኤልቦ ኦፍ ካፕቸር ተብሎ ይጠራል ማለት ነው። ሚስፊት ስንል ደግሞ በጣም ትንሽ የሆነ የውሃ መጠን ያለው ወንዝ እንደማለት ነው። ሚስፊት ወይም ፊት የማያደርግ ማለት ነው። ሪቨርስ ዲስቻርጅ ስንል ኦፖዚት ፍሎ ቱ ዘ ኦሪጂናል ዳይሬክሽን። እንግዲህ ዋናው ሪቨር ከአንድ ቦታ ተነስቶ ወደ ሌላ ቦታ የሚንቀሳቀስ ቢሆን ያን ወንዝ ተቃርኖ የሚሄድ ወይም የሚፈስ ወንዝ ሪቨርስ ዲስቻርጅ ይባላል። ዊንድ ጋፕ ኤሪያ ሃቭ ኖ ሪቨርስ፣ ምንም ወንዝ የሌለበት ወይንም የውሃ ፍሎ የሌለበት ኤሪያ ዊንድ ጋፕ ተብሎ ይጠራል። ወደ መልስ እንገባ። መልሳችን ኤልቦ ኦፍ ካፕቸር ይሆናል። A point where one strong river cut into the course of another weak river during river capture is called elbow of capture ተብሎ ይጠራል። 48ኛው ጥያቄ a loop of an old river meander that has been completely cut off from the river known as a loop of an old river meander that has been completely cut off from the river known as A. oxboleck, B. leaf, C. estuary, D. meander። መልሶቻችሁ እየሰራችሁ A loop of an old river meander that has been completely cut off from the river known as A. oxboleck, B. leaf, C. estuary, D. meander። መልሶቻችሁ እየሰራችሁ ወደ መልስ ከመሄዳችን በፊት እንግዲህ ሚያንደር፣ እስቹዋሪ፣ ኦክስቦሌክ እና ሊቭ ምንድን ናቸው የሚለውን እኒ ኢን ታይም ዘ ሚያንደር ማይግሬት ዳውን ዘ ፍለድ ፕሌን ኢን ዚስ ዳይሬክሽን። እንግዲህ ይሄ የወንዙ ፍሰት ቢሆን ወንዙ በዚህ ሂደት ፍሎ ያደረገ ቢሄድ እጅኛ ቤንድ ያደረገች ወይንም እቺ ዩ ቅርጽ ያላት ወይም ኤን ቅርጽ ያላት እቺ ተቆርጣ ልትቀር የምትቀረው ፓርት ኦክስቦሌክ ተብሎ ትጠራለች። ስለዚህ ይሄ በፊት ኦልድ ሪቨር ነው። ይሄ ኦልድ ሪቨር ብቻው ከት ኦፍ ሆኖ ይቀራል ማለት ነው። ወንዙ ይሄ ሁሉ ዲስታንስ ከመሄድ እዚህ ጋር ሾርትስ ፓዝ ይፈልጋል ማለት ነው። ስለዚህ እችኛዋ ኦክስቦሌክ ተብላ ትጠራለች። እዚህ ጋር ያላቸው ግራቭሎች ደግሞ ሊቭ ብለን እንጠራቸዋለን ማለት ነው። እንዲህ ይሄ ኤሪያ ፍለድ ፕሌን ያለበት ኤሪያ ነው። ኦር ሪፍልስ ይባላሉ እነዚህ ሊቮቹ ማለት ነው። ሶ ሚያንደር ኢዝ ዚግዛግ ሙቭመንት ኦፍ ሪቨር። እንግዲህ ይሄ ወንዝ የሚንቀሳቀሰው ዚግዛግሊ ነው። ሶ ዚግዛግ ሙቭመንት ኦፍ ሪቨር ኢዝ ኮልድ ሚያንደር። ኢስቹዋሪ ኢዝ ዘ ኢንድ ኦፍ ኤ ሪቨር አ ፖይንት ዌር ፍሬሽ ዋተር ጆይን ዊዝ ሳልቲ ዋተር ኢስ ኮልድ ኢስቹዋሪ ተብሎ ይጠራል። ንጹህ ውሃ ወይንም ይሄ ጨዋማ ያልሆነ ውሃና ጨዋማ የሆነ ውሃ ወይም ውቅያኖስ ላይ ያለው ውሃ የሚገናኙበት ነጥብ ኢስቹዋሪ ተብሎ ይጠራል። ኦክስቦሌክ ይችኛዋ ኤን ሼፕ ያላት ነች። ሊቭ the accumulation of sediments inside the river is called ሊቭ ይሆናል ማለት ነው። ስለዚህ ወደ መልስ ስንሄድ the answer is A ኦክስቦሌክ ይሆናል ማለት ነው። 49ኛው ጥያቄ
Which of the following is a correct about settlement in ascending order of their population number? A. Megalopolis, Metropolis, Hamlet, City. B. City, Hamlets, Metropolis, Megalopolis. C. Hamlet, Cities, Megalopolis, Metropolis. D. Hamlet, Cities, Metropolis, Megalopolis. Which of the following is correct about settlement in ascending order of their population number? መልሶቻችሁ እየሰራችሁ ቻናሉን ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትዘንጉ። ብሪጅ ኤጁኬሽን ቲዩብ። Which of the following is correct about settlement in ascending order of their population number? A. Megalopolis, Metropolis, Hamlets, City. B. City, Hamlets, Metropolis, Megalopolis. C. Hamlets, Cities, Megalopolis, Metropolis. D. Hamlets, Cities, Metropolis, Megalopolis. መልሶቻችሁ እየሰራችሁ እንግዲህ ወደ መልስ ከመሄዳችን በፊት ሴትልመንት ሃይራርኪ ብለን የምንጠራው አለ። ይሄ ሴትልመንት ሃይራርኪ ይሄ ትሪያንግል የሚያሳየን አንድ ሴትልመንት ከሩላር ኤሪያ ወደ አርባን ኤሪያ ሲሄድ ነው ማለት ነው። ከታች ያሉ ቦታው በጣም ሰፊ የሆነው ቦታ ሩላር ኤሪያ ብለን እንጠራዋለን። ፒክ ላይ ያለው ደግሞ አርባን ሴንተር ተብሎ ይጠራል ማለት ነው። ሶ ዲክሪዚንግ ፖፑሌሽን ኤንድ ሰርፌስ ኤሪያ and this one is increasing population size and surface area ይሆናል ማለት ነው። ስለዚህ isolated dwelling ታች ያለው isolated dwelling comes below a hamlet with about 1 or 2 people live in an area. hamlet 100 village 100 up to 1000 እንግዲህ ከአይሶሌትድ ድዌሊንግ መጨረሻ ላይ ያለካሉ ከቤዙ አንስተን እስከ ቪሌጅ ያለው ሩላር ኤሪያ ሲባል ከስሞል ታውን እስከ ሜትሮፖሊስ ያለው ቦታ ሜጋሎፖሊስ ያለው ቦታ ምን ተብሎ ይጠራል? አርባን ሴንተር ተብሎ ይጠራል ማለት ነው። ስለዚህ ከምርጫችን ውስጥ ከሩላር ኤሪያ ወደ አርባን ኤሪያ ስንሄድ ፖፑሌሽን ሳይዙ የጨመረ የሚሄድበት የትኛው አማራጭ ነው? ሶ መልሳችን የሚሆነው ዲ ሃምሌት፣ ሲቲ፣ ሜትሮፖሊስ፣ ሜጋሎፖሊስ ይሆናል። ስለዚህ መልሳችን ሃምሌት፣ ሲቲ፣ ሜትሮፖሊስ እና ሜጋሎፖሊስ ይሆናል። ሶ ሃምሌት እዚህ ጋር ከመቶ እስከ እና ከመቶና ከዛ በታች ያለ ፖፑሌሽን ያለው ቦታ ሃምሌት ይባላል። ከዛ ሲቲ ነው ከ100,000 እስከ 300,000 ህዝብ የሚይዝ ነው። ከዛ ሜትሮፖሊስ ብለን የምንጠራው ነው ማለት ነው። ሜትሮፖሊስ ስንል ከ1 ሚሊዮን እስከ 10 ሚሊዮን የህዝብ ቁጥር የሚይዝ ነው። ሜጋሎፖሊስ ከዛ በላይ ያለ ነው ማለት ነው። ስለዚህ እነዚህ እንዳጠቃላይ ኮኑቤሽን ተብሎ ይጠራል። የከተሞች ስብስብ ማለት ነው። ኮኑቤሽን ኢዝ ኮምቢኔሽን ኦፍ urban centers። ስለዚህ መልሳችን የሚሆነው ዲ ሃምሌት፣ ሲቲ፣ ሜትሮፖሊስ እና ሜጋሎፖሊስ ይሆናል። 50ኛው ጥያቄ towns in which is a major function is just serve as a center of commerce and finance termed as A industrial town, B market town, C administrative town, D commercial town። መልሶቻችሁ እየሰራችሁ towns in which its major function is just serving as center of commerce and finance termed as A industrial town, B market town, C administrative town, D commercial town። መልሶቻችሁ እየሰራችሁ ብሪጅ ኤጁኬሽን ቲዩብ። ወደ መልስ እንሄድ። እንግዲህ በዋናነት ወደ 7 አይነት ታውኖች አሉ። ከነዚህ ውስጥ የመጀመሪያዎቹ እስቲ ማርኬት ታውን ስንል ምን ማለት ነው? ሴንተር ኦፍ ኤክስቼንጅ ኦፍ ጉድ ኤንድ ሰርቪስስ። እንግዲህ ማርኬት ታውን ስንል እቃዎች የሚገበያይበት ወይም ሰርቪስ ወይም አገልግሎት የሚሰጥበት ቦታ ነው ማለት ነው። they are center of local product distribution። እንግዲህ አገር ውስጥ የሚመረቱ ምርቶችን ዲስትሪቢዩት የሚደረግበት ሴንተር ነው ማለት ነው ማርኬት። ኤግዛምፕል ነጆ ኢን ወለጋ፣ ጊንጪ ኒር አምቦ፣ ቴፒ ኦር ሚዛን ቴፒ ኢን ከፋ፣ ዱርቤቴ ኢን ዌስት ጎጃም ይገኛሉ ማለት ነው። ሁለተኛው ሴንተር ወይንም አርባን ታውን ብለን የምንጠራው ኢንዱስትሪያል ታውን ብለን የምንጠራቸው they are engaged in a processing raw materials into finished product። እንግዲህ raw material ጥሬ ዕቃን ወደ አዲስ ምርት የሚቀይሩ ከተሞች ናቸው ማለት ነው ኢንዱስትሪያል ታውን። በዋናነት አድቫንቴጃቸው ምንድነው? ፕሮክሲሚቲ ቱ ፓወር የኃይል አቅርቦት ያላቸው ናቸው። ሚኔራል ያላቸው ናቸው። ሮ ማቴሪያል ጥሬ ዕቃ፣ የሰው ኃይልና ገበያ ያላቸው ቦታዎች ናቸው። እንዲሁም ኮሚኒኬሽን ያላቸው ናቸው። በተለይም ትራንስፖርቴሽን እና ቴሌኮም አገልግሎት ያላቸው ቦታዎች ኢንዱስትሪያል ታውን ይባላሉ። ሶ ኢንዱስትሪያል ታውን ኢዝ they are engaged in processing of raw materials into
ፊኒሽድ ጉድስ ይሆናል ማለት ነው። ሶስተኛው ሴንተር ኦን ታውን ኮሜርሻል ታውን ይባላሉ። እንግዲህ ኮሜርሻል ታውን እና ማርኬት ታውን ሎካል ፕሮዳክቶችን ብቻ ፕሮዲውስ የሚያደርጉ ናቸው። ወይም ይሄ ሎካል ፕሮዳክቶችን በአንድ ሀገር ውስጥ የሚገበያዩበት ሂደት ነው ማለት ነው። ማርኬት ታውን ስንል፣ ኮሜርሻል ስንል ግን ኢንተርናሽናል ነው፣ ክሮስ ባውንደሪ ነው ማለት ነው። ድንበር አቋራጭ ይሆናል ማለት ነው። ዜር ሴንተር ኦፍ ኮሜርስ ኤንድ ፋይናንስ ትሬድ ኢዝ ፕራይመሪ ኮንሰርን። በዋናነት ዋና ኮንሰርን ምንድነው? ትሬድ ነው ማለት ነው፣ ወይም ንግድ ነው ማለት ነው። they have financial institutions የገንዘብ ተቋማት ያላቸው ቦታዎች ናቸው ኮሜርሻል ታውን። ማርኬት ታውን ላይ ግን አናገኛቸውም። ለምሳሌ ለንደን፣ ኒውዮርክ እና አዲስ አበባ ብንወስድ ለንደን ፋይናንሻል ሄድኳርተር ኦፍ ኮመንዌልዝ ካንትሪስ እንግዲህ የአውሮፓ ዩኒየን የአውሮፓ ሀገራት ዋና ሴንተር ነው ማለት ነው ለንደን። ኒውዮርክ ፋይናንሻል ሴንተር ኦፍ ዩኤስኤ የዩኤስኤ ወይም የአሜሪካ ዋና የንግድ ማዕከል ነው። አዲስ አበባ ፋይናንሻል ሴንተር ኦፍ ኢትዮጵያ እንግዲህ የኢትዮጵያ እምብርት ወይም የንግድ ማዕከል ደግሞ ወይም የኮሜርስ የንግድ እንቅስቃሴዎች የሚደረግበት ሴንተር ደግሞ አዲስ አበባ ነው ማለት ነው። ስለዚህ ኢንተርናሽናል የሆነ ፋይዳ ያላቸው ከተሞች ኮሜርሻል ታውን ተብለው ይጠራሉ። የመጨረሻው የሚሆነው አድሚኒስትሬቲቭ ታውን ይሆናል። አድሚኒስትሬቲቭ ታውን ኢዝ they are the headquarter of government እንግዲህ አብዛኛው የመንግስት አስተዳደር ወይም ማዕከላዊ መቀመጫ ወይም መንግስቱ ዋነኛ ማዕከላዊ መቀመጫ ማለት ወይም ሄድኳርተር ነው ማለት ነው። they are capital cities ወይም ዋና ከተሞች ናቸው አድሚኒስትሬቲቭ ታውን የሚባሉት። they are center of local administration እንግዲህ አንድ ሀገር አስተዳደር ወይም ገዢ ዋና ሴንተር ናቸው ማለት ነው። ለምሳሌ አዲስ አበባ ብንወስድ የኢትዮጵያ ዋና ማዕከል ነው ማለት ነው። እንግዲህ ከአዲስ አበባ ተነስቶ የተለያዩ ማዕከላዊ መንግስት ወይም የፌዴራል መንግስት ዋና መቀመጫ አዲስ አበባ ነው። ስለዚህ አዲስ አበባ ኢትስ ኮንቲኔንታል ነው ማለት ይሄ ማለት ኢንተርናሽናል የሆኑ ተቋማቶች የሚገኙበት ነው ማለት ነው። እንደ አህጉራዊ ነው ማለት ነው። ለምሳሌ ኤዩ ብናይ አዲስ አበባ ውስጥ ነው የምናገኘው። በተለይ ኢንተርናሽናል የሆኑ ተቋማቶች አዲስ አበባ ላይ እናገኛለን። ጄኔቭ ስዊዘርላንድ ይሄ ደግሞ ኢንተርናሽናል ካፒታል ሲቲ ነው፣ ዓለም አቀፍ ከተማ ነው ማለት ነው። ስለዚህ አድሚኒስትሬቲቭ ሳውትን ዋና ፐርፐዛቸው ምንድን ነው? አድሚኒስትሬቲቭ ፐርፐዝ ወይም ውሳኔ የሚሰጥባቸው ከተሞች ናቸው ማለት ነው። ወይም ፖሊሲ አሜንድ የሚደረግባቸው ወደ ሌላው ዓለም አገር ወይም ወደ ሌላው ክልል የሚሰራጭባቸው ቦታዎች አድሚኒስትሬቲቭ ታውን ተብለው ይጠራሉ። ስለዚህ ወደ መልስ እንሄድ። ሴንተር ኦፍ ኮሜርስ ኤንድ ፋይናንስ ተርምድ አስ ኮሜርሻል ታውን ይሆናል ማለት ነው። 51ኛው ጥያቄ which one of the following is not the use of geographic information system or GIS? A. resource management, B. moderating hot and cold temperature, C. regulating traffic flows, D. regional planning. መልሶቻችሁ እየሰራችሁ which one of the following is not the use of geographic information system or GIS? A. resource management, B. moderating hot and cold temperature, C. regulating traffic flows, D. regional planning. መልሶቻችሁ እየሰራችሁ እንግዲህ ወደ መልስ ከመግባታችን በፊት ጂአይኤስ ምን ማለት ነው? ጂኦግራፊክ ኢንፎርሜሽን ሲስተም ማለት ነው። እንግዲህ እዚህ ጋር ሃርድዌር አለን። የአንድ ኮምፒውተር ሃርድዌር ሜተዶች አሉ ወይም የሶፍትዌርስ እነዚህ ሜተድ የምንሰራባቸው መንገዶች እና እነዚህ ሶፍትዌሮች እንዲሁም ዴታ እና ፒፕልስ አሉ። ስለዚህ የነዚህ ኢንተራክሽን ማለት ነው ሃርድዌር፣ ሜተድስ፣ ሶፍትዌር፣ ዴታ ኤንድ ፒፕልስ ኮምባይንድ ቱጌዘር ጂአይኤስ። እንግዲህ ጂአይኤስ ማለት ይሄ ሰንላይት ይኖረናል። የመጀመሪያው አትሞስፌር አለን። እንደዚህ ሳተላይቶች አሉ። እርስ ሰርፌስ አለን። እንግዲህ ይህን እርስ ሰርፌስ ላይ ያለውን ኢንፎርሜሽን በተለያዩ ሳተላይቶች ካፕቸር በማድረግ ወይም በመሰብሰብ መረጃውን ወደ ካርታ መንቀይርበት ሂደት ነው ማለት ነው። ጂኦግራፊክ ኢንፎርሜሽን ሲስተም መልክዓ ምድር ወይም የመሬት ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ያለው የመሬት ክፍል ሰው ሰራሽ እና ተፈጥሯዊ የሆኑ ነገሮች በሳተላይት ኢሜጅ አንስተን ወደ ወረቀት የምንቀይርበት ሂደት ነው ማለት ነው። ወደ ካርታ የምንቀይርበት ሂደት ነው። ኢት ሜይ ቢ ማኑዋል ኦር ዲጂታል is called GIS። አፕሊኬሽኑም ጥቅሙ አንደኛው ለአርባን ፕላን ወይም ለከተሞች ፕላን ማውጫ ያገለግለናል። ትራፊክ ለመቆጣጠር፣ ኢመርጀንሲ ማኔጅመንት አደጋዎች ለመከላከል፣ ለኤርፖርት ኖይዝ ማኔጅመንት የአየር ንብረት ወይም ይሄ የኤርፖርት የድምፅ ብክለት ለመቀነስ፣ ለትምህርት አገልግሎት፣ ለሳይንሳዊ ጥናቶች፣ ለማህበራዊ ችግሮች መፍቻ፣ ለፐብሊክ ሄልዝ ለማህበራዊ ጤና አገልግሎት፣ ሪሶርስ ማኔጅመንት ሪሶርሶች ወይም ሀብቶችን ለማስተዳደር፣ ለዱር አራዊቶች ወይም ይሄ ዋይልድ ላይፍ ማኔጅ ለማድረግ፣ ለሚሊተሪ ቤዝ ማኔጅመንት ለወታደር በተለይ ፕሮቴክት ቤዝ ሬዚደንትስ ወይም ሚሳይል ኤንድ አዘር ዌፖን ቴስትድ
እንግዲህ እነዚህ ሚሳይሎች እና የተለያዩ መሳሪያዎች ሙከራ በሚደረጉበት ሰዓት በኮምፒውተር በመታገዝ ኮንትሮል የሚደረጉበት ሂደት ነው ማለት ነው። ለግብርና እንዲሁም ለቱሪዝም ያገለግላል ማለት ነው። ስለዚህ ጂአይኤስ በጣም ብዙ ወይም ዘርፈ ብዙ የሆኑ ጥቅሞች ይኖሩታል ማለት ነው። ስለዚህ መልሳችን ልክ ያልሆነው ቢ ነው። ሞዴሬቲንግ ሆት ኤንድ ኮልድ ቴምፕሬቸር እንግዲህ ሞቃትና ቀዝቃዛ የሆነ ቴምፕሬቸር ማመጣጠን ይላል። እንግዲህ ይሄ ሞዴሬት ማድረግ ሳይሆን ይሄን ሪከርድ ማድረግ ሊሆን ይችላል ማለት ነው። ስለዚህ መልሳችን ቢ ኢዝ ኖት ኮሬክት አንሰር። ሶ ዘ አንሰር ኢዝ ቢ ይሆናል ማለት ነው። ሶ ቢ ኖት ዘ ዩዝ ኦፍ GIS ይሆናል ማለት ነው። ሶ ዘ አንሰር ኢዝ ቢ። Question number 52. In which of the following country is the westernmost tip of the African continent found? A. Senegal, B. Tunisia, C. Republic of South Africa, D. Somalia. In which of the following country is the westernmost tip of the African continent found? A. Senegal, B. Tunisia, C. Republic of South Africa, D. Somalia. መልሶቻችሁ እየሰራችሁ እንግዲህ የአፍሪካ ዌስተርን ወይም በምዕራብ በኩል የሚገኘው ጫፍ የሚገኘው የትኛው ሀገር ላይ ነው? ወደ መልስ እንሄድ። እንግዲህ ወደ መልስ ከመሄዳችን በፊት አፍሪካ አህጉር 4 ቤዚክ የሆኑ ኤክስትሪም ፖይንቶች ይኖሩታል። የመጀመሪያው ኬፕ ቬርዴ፣ ኬፕ ቦን፣ ኬፕ ገርዳፊ ኤንድ ኬፕ አጉላስ ይሆናል። ኬፕ ቦን የምናገኘው ቱኒዚያ ውስጥ ነው። ኬፕ ገርዳፉ is located in Somalia. Cape Agulhas located in Republic of South Africa. Cape Verde in Senegal ይገኛሉ ማለት ነው። እንግዲህ በዋናነት እነዚህ የራሳቸው የሆነ ላቲቱድ እና ሎኬሽን ይኖራቸዋል ማለት ነው። እነዚህ 4 ኤክስትሪም ፖይንቶች ማለት ነው። ኬፕ ቦን ቱኒዚያ 37 ዲግሪ 21 ሚኒት ኖርዝ። ኬፕ አጉላስ ሪፐብሊክ ኦፍ ሳውዝ አፍሪካ 34 ዲግሪ 52 ሚኒት ሳውዝ። ኬፕ ገርዳፉ ሎኬትድ ኢን ሶማሊያ 51 ዲግሪ 28 ሚኒት ኢስት። ኬፕ ቬርድ ሎኬትድ ኢን ሴኔጋል 17 ዲግሪ 33 ሚኒት ዌስት። The astronomical location of Africa is 37.21 minute north up to 34 degree 52 minute south and 51 degree 28 minute east up to 17 degree 33 minute west ላይ ይገኛል ማለት ነው። ስለዚህ ወደ መልስ እንሄድ። መልሳችን ዌስት ላይ የሚገኘው ሴኔጋል ይሆናል ማለት ነው። ወደ ቀጣይ ጥያቄ ስንገባ which sub-region of Africa has the most populous region in the continent? A. Northern Africa, B. Western Africa, C. Eastern Africa, D. Central Africa. መልሶቻችሁ እየሰራችሁ which sub-regions of Africa has the most populous region in the continent? A. Northern Africa, B. Western Africa, C. Eastern Africa, D. Central Africa. መልሶቻችሁ እየሰራችሁ ወደ መልስ ስንሄድ the answer for this question is East Africa ይሆናል ማለት ነው። እንግዲህ ወደ 422 ሚሊዮን 563 ሺህ አካባቢ ነው የ2018 ዳታ የሚያሳየው ማለት ነው። so it is the most populous region of Africa ይሆናል ማለት ነው። እንግዲህ በዋናነት ከተሞችን ስናይ እዚህ ጋር ዳሬ ሰላም 6.1 ሚሊዮን ይላል። ጆሃንስበርግ 30.7 ሚሊዮን፣ ኪንሻሳ ኮንጎ ኪንሻሳ 12 ሚሊዮን፣ ናይጄሪያ ሌጎስ 18.8 ሚሊዮን፣ ካይሮ 20.5 ሚሊዮን ኢሜል ይሆናል ማለት። ስለዚህ መልሳችን ኢስተርን አፍሪካ ይሆናል። so the answer is C. Question number 54. Which era is responsible for the formation of the present surface configuration of Africa? A. Mesozoic era, B. Paleozoic era, C. Cenozoic era, D. Precambrian era. መልሶቻችሁ እየሰራችሁ which era is responsible for the formation of the present surface configuration of Africa? A. Mesozoic era, B. Paleozoic era, C. Cenozoic era, D. Precambrian era. A. Mesozoic era, B. Paleozoic era, C. Cenozoic era, D. Precambrian era. ወደ መልስ እንገባ።
ሪሊፍ ስትራክቸር ኦፍ አፍሪካ ብለን የምንጠራው ሪሊፍ ማለት የአፍሪካ መልክዓ ምድራዊ አቀማመጥ ወይም የአፍሪካ የዛሬ ቅርጽ አፈጣጠር መቼ ነው የሚለውን ጋር ስንመጣ ሪሊፍ ፊቸር ኦፍ ኮንቲነንት ኢዝ ሃይሊ ዳይቨርስ። እንግዲህ አፍሪካ በጣም ዳይቨርስ የሆነ መልክዓ ምድራዊ አቀማመጥ ያላት አህጉር ነች። አፍሪካ ኢዝ ኦንሊ ኮንቲነንት ፕሪዶሚናንትሊ ከቨርድ ባይ ፕላቶ። እንግዲህ አፍሪካ አብዛኛው መልክዓ ምድሩ በፕላቶ ወይም በአምባ ምድር የተሸፈነ ነው ማለት ነው። ልክ ቴብል ላንድ ፎርምስ ልክ እንደ ጠረጴዛ አይነት ቅርጽ ባላቸው መልክዓ ምድራዊ አቀማመጦች የተሸፈነ አህጉር ነው። ላንድስ ፕሌንስ በጣም ዝቅተኛ የሚባል ሜዳማ ስፍራ ያለበት አህጉር ነው። ሪሊፍ ኦፍ አፍሪካ ሬንጅስ ፍሮም ማውንት ክሊማንጃሮ ኢን ታንዛኒያ ቱ ካታራ ዲፕሬሽን ኢን ኢጅፕት። እንግዲህ የአፍሪካ መልክዓ ምድራዊ አቀማመጥ ዘ ሃይስት ፖይንት ኢዝ ሎኬትድ ኢን ታንዛኒያ፣ ዘ ሎወስት ኢዝ ሎኬትድ ኢን ኢጅፕት ዊች ኢዝ ካታራ ዲፕሬሽን። የነዚህ ዲፈረንስ እና ክሊማንጃሮ 5895 ሜትር አባቭ ሲ ሌቭል ነው። ካታራ ዲፕሬሽን ደግሞ ኔጌቲቭ 132 ሜትር ነው። ጠቅላላ አንድ ላይ ካልኩሌት ስናደርገው 6027 ይሆናል። 5895 ሲቀነስ ኔጌቲቭ 132 ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ ስለሚሆን 6027 ሜትር አባቭ ሲ ሌቭል ይሆናል። ኤዥያ ኢዝ ማውንቴነስ ኮንትሪንት። እንግዲህ ከዓለም ላይ ካሉ አህጉሮች ኤዥያ ተራራማ የሆነ አህጉር ነው ማለት ነው። አውሮፓ ደግሞ ሜዳማ የሆነ አህጉር ነው። ሞስት ኦፍ ዘ አፍሪካን ኮንቲነንትስ ከቨርድ ባይ ዋት ፕላቶ። ሶ ዘ ከረንት አፍሪካን ሼፕ ኢዝ ፎርምድ ዲዩሪንግ ሴኖዞይክ ኤራ ይሆናል ማለት ነው። ስለዚህ ወደ መልስ ስንሄድ መልሳችን ሲ ሴኖዞይክ ኤራ ይሆናል። 55ኛው ጥያቄ ዘ ላርጀስት ፕሮፖርሽን ኦፍ አፍሪካስ ሪሊፍ ኢዝ ሜድ ኦፍ ኤ ማውንቴን፣ ቢ ፕሌንስ፣ ሲ ሪፍት ቫሊ፣ ዲ ፕላቶስ። እንግዲህ አሁን ቀደም ብዬ ገለጻ አድርጌ ያለው። ስለዚህ የዚህ መልስ አብዛኛው የአፍሪካ ክፍል የተሸፈነው በምንድን ነው? በጣም ሲምፕል ጥያቄ ነው። ኤ ማውንቴን፣ ቢ ፕሌንስ፣ ሲ ሪፍት ቫሊ፣ ዲ ፕላቶስ። ዚ አንሰር ፎር ዞስ ኩዌሽን ኢዝ ፕላቶ ይሆናል ማለት ነው። እንግዲህ ፕላቶ ስንል ቴብል ላንድ ፎርም ብለን የምንጠራው ነው። በዋናነት ይሄ ፕላቶስ ዲማርኬሽን ላይን ወይንም ይሄ ከ300 ሜትር እና ከ300 ሜትር በታች ብለን ክላሲፋይ የምናደርግ ከ300 ሜትር በላይ ያለ ማንኛውም አይነት መልክዓ ምድራዊ አቀማመጥ ፕላቶ ተብሎ ይጠራል። 700 ሜትር ኢዝ ዲቫይዲንግ ላይን ቢትዊን ፕላቶ ታይፕስ። እንግዲህ ሁለት አይነት ፕላቶዎች አሉ፣ ሃይ እና ሎ ፕላቶ። ሃይ እና ሎ ብለን ስንከፍል ዲማርኬሽን ላይናቸው የሚከፈልንበት ከፍታ ልዩነት 700 ሜትር ነው። ሃይ ፕላቶ ላይስ አባቭ 700 ሜትር፣ ከ700 ሜትር በላይ ከፍታ ያላቸው ስፍራዎች ሃይ ፕላቶ ይባላሉ። በተለይ የምናገኛቸው ሳውዘርን እና ኖርዘርን አፍሪካ ውስጥ ነው። ኢስት አፍሪካ ፕላቶ በተለይ ይሄ የኢትዮጵያ መልክዓ ምድር እና ሳውት ዌስተርን አፍሪካ ሃይ ላንድስ ኢዝ አን ኤግዛምፕል ኦፍ ሃይ ፕላቶ። ሰከንድ ዋን ኢዝ ሎ ፕላቶስ። Their elevation is located between or lies between 300 and 700 meter above sea level. It consists uplands and structural basins. ረግረግ የሆኑ ስፍራዎች እና ከፍተኛ የሆኑ ከ300 እስከ 700 ሜትር ከፍታ ያለ ስፍራዎች የሚገኙበት ነው። located in northern and western Africa. ኤግዛምፕል ለምሳሌ ጃሎን፣ ጆስ ፕላቶ እና አዳማዋ ፕላቶ ብለን የምንጠራቸው ሎ ፕላቶ ተብሎ ይጠራሉ። ጃሎን፣ ጆስ ፕላቶ እና አዳማዋ ፕላቶ ይሆናል ማለት ነው። ስለዚህ እንዳጠቃላይ ፕላቶዎች የምናገኛቸው መጀመሪያው ኢስት አፍሪካ ውስጥ ነው። ሁለተኛ ሳውዝ ዌስት አፍሪካ ውስጥ ነው። ሶስተኛው ይሄ ሎ ፕላቶ ብለን የጠራናቸው የምናገኛቸው ኖርዘርን እና ዌስተርን አፍሪካ ውስጥ ይሆናል ማለት ነው። ወደ መልስ ስንሄድ መልሳችን የሚሆነው ዲ ፕላቶ የሚለው ይሆናል። 56 one of the following term is used to refer the entire geographic area that a river and its tributaries drain. A watershed, B drainage pattern, C drainage system, D catchment area. መልሶቻችሁ እየሰራችሁ one of the following term is used to refer the entire geographic area that a river and its tributaries drain. A watershed, B drainage pattern, C drainage system, D catchment area. መልሶቻችሁ እየሰራችሁ ወደ መልስ ስንሄድ እንግዲህ በዋናነት ይሄ ድሬኔጅ ኦን ማፕስ የሚለው የ11ኛ ክፍል ቶፒካችሁ ወተርሼድን፣ ድሬኔጅ ፓተርን፣ ድሬኔጅ ሲስተም እና ካችመንት ኤሪያን በደንብ አድርጎ ኤክስፕሌን ያደርገዋል። ወተርሼድ ስንል ወተርሼድ ኢዝ ኤ ዲቫይዲንግ ኦር ሰፐሬቲንግ ላይን ቢትዊን ቱ ሪቨር ቤዚን ፍሮም ዋን አናዘር። እንግዲህ ሁለት ወንዞች እንዳይገናኙ የሚከፍልልን
ሁለት ቤዚኖች የወንዞች ፍሰትን የሚከፍለው መስመር ወይም ተራራማ የሆነ ስፍራ ወተርሼድ ተብሎ ይጠራል። ድሬኔጅ ፓተርን ኢዝ ጀነራል አሬንጅመንት ኦፍ ሪቨር ኤንድ ኢትስ ትሪቢዩተሪ የወንዞቹ አወቃቀር አጠቃላይ የፍሰት አወቃቀር ድሬኔጅ ፓተርን ይባላል። ድሬኔጅ ሲስተም is a system that made up of all the river basins that flow in the same direction የተለያዩ ወንዞች ከተለያየ አቅጣጫ መጥቶ አንድ ላይ መርጅ ሆኖ ወደ ተለያየ አቅጣጫ ወደ አንድ አቅጣጫ መዳረሻቸው አንድ ነጥብ ሲያደርጉ ድሬኔጅ ሲስተም ይባላል። ለምሳሌ የተለያዩ ወንዞች ከተለያየ የዓለም ክፍል ተነስቶ ከህንድ ውቅያኖስ ጋር የሚደባለቁ አሉ፣ ከሜዲትራኒያን ባህር ጋር የሚቀላቀሉ አሉ፣ እንዲሁም ከአትላንቲክ ውቅያኖስ ጋር የሚቀላቀሉ አሉ። እነዚህ ድሬኔጅ ሲስተም ተብለው ይጠራሉ። ስለዚህ ኪወርዶቹ ዋተርሼድ ኢዝ ዲቫይዲንግ ላይን፣ ድሬኔጅ ፓተርን ኢዝ ዘ አሬንጅመንት፣ ድሬኔጅ ሲስተም ኢዝ ፍሎ ኢን ዘ ሴም ዳይሬክሽን ኦፍ ሪቨር። አራተኛው ጋር ስንሄድ ድሬኔጅ ቤዚን ወይንም ካችመንት ኤሪያ የሚባለው ነው። ድሬኔጅ ቤዚን ኦር ካችመንት ኤሪያ ኢዝ ዘ ኢንታየር ጂኦግራፊክ ስፔስ ዛት ኢዝ ድሬንድ ባይ the major river and its tributary is called drainage basin or catchment area ይሆናል። ስለዚህ እንዳጠቃላይ ካችመንት ኤሪያ ስንል ይሄ ቦታ ወይም ድሬኔጅ ቤዚን ያሳያል ማለት ነው። ይሄ በተለይም የወንዙ መነሻ ስፕሪንግ፣ ትሪቢዩተሪስ፣ the main river channel, mouth of the river, confluence, ድሬኔጅ ዲቫይዲንግ እነዚህ ኢንዲኬት የሚያደርግ ነው ማለት ነው። ድሬኔጅ ቤዚን ወይንም ካችመንት ኤሪያ። ወደ መልስ ስንሄድ መልሳችን የሚሆነው ካችመንት ኤሪያ ይሆናል ወይንም ድሬኔጅ ቤዚን ይሆናል። one of the following term is used to refer the entire geographic area that a river and its tributary drain. The answer is catchment area or drainage basin. 57ኛው ጥያቄ which one of the following characteristics distinguishes the tropical deserts and semi-desert climate region from the other region of Africa? A. Unreliable and insufficient rainfall. B. High sun angle throughout the year. C. High total annual rainfall. D. Experience convectional type of rainfall. መልሶቻችሁ እየሰራችሁ which one of the following characteristics distinguishes the tropical deserts and semi-desert climate region from the other region of Africa? A. Unreliable and insufficient rainfall. B. High sun angle throughout the year. C. High total annual rainfall. D. Experiences convectional type of rainfall. ወደ መልስ ስንገባ እንግዲህ ወደዛ ከመግባታችን በፊት ትሮፒካል ዴዘርት ማለት ምን ማለት ነው የሚለውን እንስቲ። ትሮፒካል ዴዘርትስ አር barren lands. Areas that have low vegetation and absence of cloud is called desert. They are located between 15 up to 30 degree north and south. ሪጅን ኖርዝ ሴንትራል ኤንድ ሳውዘርን አፍሪካ። እንግዲህ አፍሪካ ውስጥ ትሮፒካል እና ሰሚ ትሮፒካል ዴዘርት የሚገኙት ኖርዘርን እና ሳውዘርን አፍሪካ ውስጥ ነው ማለት ነው። በተለይም ሳሃራ ዴዘርት ኤንድ ካልሃሪ ዴዘርት፣ ካልሃሪ ኤንድ ናሚብ ዴዘርት ይሆናሉ ማለት ነው። ኖርዝ ላይ የምናገኛቸው ሳሃራ ዴዘርት ሲሆን ሳውዘርን ላይ የምናገኛቸው ካልሃሪ ኤንድ ናሚብ ዴዘርት ይሆናል። ክላይሜት ሃይ ቴምፕሬቸር ኤንድ ሎ ሬንፎል ነው። ከፍተኛ የሆነ ሙቀት ያላቸው እና ዝቅተኛ ዝናብ ያላቸው ቦታዎች ትሮፒካል ዴዘርት ይባላሉ። ኢት ኢዝ ክላሲፋይድ ኢንቱ ቱ ኮስታል ኤንድ ኮንቲኔንታል ዴዘርትስ። ኮስታል ዴዘርት ስንል ከአፍሪካ አህጉር በስተ ዌስት ወይም በስተ ምዕራብ በኩል የምናገኛቸው ናቸው። ለውቅያኖሶች ቅርብ የሆኑ ማለት ነው። they are called coastal. Example, Namib and the Western Sahara is called the western coast of or the coastal deserts. Continental desert located in north of Equator. Example, Sahara Desert. Continental ስንል በአፍሪካ አህጉር መሀል የሚገኝ ማለት ነው። ወይንም ለውሃ በጣም ያልቀረበ ወይም ከውሃ የራቀ በረሃማ የሆነ ስፍራ ሳሃራ ዴዘርት ይሆናል። እንዳጠቃላይ ዴዘርትስ አር ካራክተራይዝድ ባይ ሾርት ሬኒ ሲዝን አፕ ቱ 3 months። እንግዲህ በረሃ ላይ እስከ 3 ወር ብቻ ነው ዝናብ ሊዘንብ የሚችለው። ፕላንት ግሮዝ ኢዝ ሊሚትድ ዲው ቱ ፕሬሲፒቴሽን። በዝናብ እጥረት ምክንያት የእጽዋቶች እድገት የተገደበ ነው። ሃይ ዴይሊ አቨሬጅ ቴምፕሬቸር። እንግዲህ ሃይ የሆነ ዴይሊ አቨሬጅ ቴምፕሬቸር አለው ማለት ነው። ቀን ላይ በጣም ይሞቃል፣ ማታ ላይ በጣም ይቀዘቅዛል። የሁለቱ ደምረን ለሁለት ስናካፍለው ሃይ አቨሬጅ ቴምፕሬቸር ይኖረዋል ማለት ነው። ኤክስትሪም ፍላክቹዌሽን ኦፍ ቴምፕሬቸር ኢን ዘ ኮርስ ኦፍ ዘ ኢየር። እንግዲህ በየአመቱ የቴምፕሬቸሩ መጠን ኤክስትሪምሊ ፍላክቹዌት ያደርጋል፣ እኩል መጠን የለው ማለት ነው።
ተለዋዋጭ ነው ማለት ነው። ስለዚህ ወደ መልስ እንሄድ። መልሳችን ኤ ነው። unreliable and insufficient rainfall የሚለው ይሆናል ማለት ነው። ጥያቄ ቁጥር 58 which one of the following statement is correct about the East African Rift Valley? A. It endowed with a conducive climate for human habitation. B. It is a source for most of metallic mineral of Africa. C. It was formed during the tectonic process of the Paleozoic era. D. It has numerous lakes and active volcanoes in its floor. መልሶቻችሁ እየሰራችሁ which one of the following statement is correct about the East African Rift Valley? ስለ ምስራቅ አፍሪካው ስምጥ ሸለቆ ልክ የሆነው የትኛው ነው? A. endowed with a conducive climate for human habitation. ለሰው ልጆች አኗኗር ምቹ የሆነ ኢንቫይሮንመንት ነው። B. it is a source of most of metallic mineral of Africa. አብዛኛው ሜታሊክ ወይም የብረት ማዕድናት መገኛ ነው። C. it was formed during the tectonic process of the Paleozoic era. በፓላዞይክ ኤራ ፎልዲንግ ምክንያት የተፈጠረ ነው። D. it has a numerous lake and active volcano in its floor. እንግዲህ በስምጥ ሸለቆ መሃል ላይ ብዙ ሐይቆችና ብዙ አክቲቭ የሆኑ ቮልኬኖች። መልሶቻችሁ እየሰራችሁ ቻናሉ ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትዘንጉ። በሪጅ ኤጁኬሽን ቲዩብ ወደ መልስ እንገባ። እንግዲህ በዋናነት ኢስት አፍሪካን ሪፍት ቫሊ the greatest East African Rift Valley touches 15 country እንግዲህ 15 ሀገሮችን ተች ያደርጋል ሪፍት ቫሊ ማለት ነው። it is formed during the tertiary period ወይም ኳተርነሪ ፔሪድ ላይ እንዲሁም ኳተርነሪ ኤራ ላይ እና ሴኖዞይክ ኤራ ላይ እና ቴሪሸሪ ፔሪድ ላይ የተፈጠረ ነው። ሪፍት ቫሊ ፎርም ያደርጉ የተፈጠረበት ኤራ ሴኖዞይክ ሲባል ፔሪዱ ደግሞ ቴሪሸሪ ይባላል። በዋናነት ከሶሪያ እስከ ሞዛምቢክ ይረዝማል። አጠቃላይ ዲስታንሱ 7200 ኪሎ ሜትር ነው። እንግዲህ 4 ብራንቾች አሉት። የመጀመሪያ ኢትዮ ኤሪትሪያ፣ ጅቡቲ፣ ኖር ሶማሊያ ብራንች የሚባለው ነው። ኢት ኮንሲስት አፋር ትራያንግል፣ ሬድ ሲ፣ ገልፍ ኦፍ ኤደን እና ሪፍት ቫሊ ሌክ የያዘው ቦታ ነው ማለት ነው። የአፋር ትራያንግል ወይም አፋር ክልልን ወይም የአፋር ስምጥ ሸለቆ፣ ቀይ ባህር፣ ገልፍ ኦፍ ኤደን እና ሪፍት ቫሊ ሌክ የያዘ ቦታ ኢትዮ ኤሪትሪያ፣ ጅቡቲ፣ ኖር ሶማሊያ ብራንች ይባላል። ሁለተኛው ብራንቻችን ዌስተርን ትሬንች ተብሎ የሚጠራው ነው። ዌስተርን ትሬንች ይሄ በዋናነት ዩጋንዳ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ሩዋንዳ፣ ብሩንዲ፣ ታንዛኒያ የያዘው ቦታ ነው ማለት ነው። ሶስተኛው ኢስተርን ብራንች ነው። ራን ፍሮም ሌክ ቱርካና ቱ ሌክ ቪክቶሪያ፣ ከሌክ ቱርካና ከኬንያ አንስቶ እስከ ቪክቶሪያ የሚደርስ ነው ማለት ነው። ማላዊ ሪፍት ቫሊ ኢት ባውንድድ ባይ ስቴፕ ስካርፕመንት ኮንሲስት አክቲቭ ኤንድ ዶርማንት ቮልካኖ የያዘ ቦታ ነው ማለት ነው። ስለዚህ 4 ቦታዎች ያሉት ነው ማለት ነው። የመጀመሪያው ኢትዮ ኤሪትሪያ ኖርዘርን ሶማሊያ ብራንች የሚባለው ነው። ሁለተኛው ዌስተርን ትሬንች፣ ሶስተኛው ኢስተርን ብራንች፣ አራተኛው ማላዊ ሪፍት ቫሊ የሚባለው ይሆናል ማለት ነው። ስለዚህ እንዳጠቃላይ ሪፍት ቫሊ 4 ክፍሎች አሉ። ከዚች ከሶሪያ ተነስቶ እስከ ሞዛምቢክ ቤራ ፖርት የሚደርስ ነው ማለት ነው። እንግዲህ ይህ ስምጥ ሸለቆ አፍሪካን ለሁለት አህጉሮች ይከፍለዋል። የመጀመሪያው አፍሪካን ፕሌት የሚባለው ወይም ኑቢያን ፕሌት የሚባለው ነው ማለት ነው። ይሄ ሰሜን የኢትዮጵያ ክፍል ለሁለት የሚከፈልበት ማለት ነው። ሁለተኛው ይሄ ሶማሊያን ፕሌት ወይም ይሄ አፍሪካን ፕሌት የሚባለው ደግሞ እነዚህ ሶማሊያን፣ ይሄ ታንዛኒያን፣ ሞዛምቢክ እነዚህ የሚይዞ ፓርት ነው ማለት ነው። ስለዚህ 4 ብራንቾች አሉ። ኢትዮ ኤሪትሪያ ብራንች ያልነው አለ። ሁለተኛው ኢስተርን ያልነው አለ። ዌስተርን አለ። እንዲሁም ዘማላዊ ሪፍት ቫሊ ብለን የጠራ ነው ይኖራል ማለት ነው። እንደ አጠቃላይ ሪፍት ቫሊ 4 መገለጫዎች ይኖሩታል። እንግዲህ ሪፍት ቫሊ ውስጥ የምናገኛቸው ፊውቸሮች አንደኛ አክቲቭ ቮልኬኖ ነው፣ በየጊዜው የሚፈነዱ እሳተ ገሞራዎች ማለት ነው። ሐይቆች ይገኛሉ። ሆት ስፕሪንጎች ፏፏቴዎች እናገኛለን። ይሄ ሆት ስፕሪንግ ፍሎሃዎች እናገኛለን። እንዲሁም ፌመሮልስ በከፍተኛ ፍጥነት የሚፈነዱ የውሃ ፓርቶች ወይም ይሄ ፍልሃዎች ማለት ነው። ፌመሮልስ ብለን እንጠራቸዋለን። ኢት ኢዝ ዘ ሞስት አንስቴብል ፓርት ኦፍ ዚ ኤርዝ ሰርፌስ በጣም ያልተረጋጋ የሚባል የመሬት ክፍል ነው ማለት ነው። ወይም ቀጭን የመሬት ክረስት ያለበት ቦታ ሪፍት ቫሊ ተብሎ ይጠራል። እንግዲህ ወደ መልስ እንገባ። መልሳችን የሆነው ኮሬክት የሆነው it has numerous lakes and active volcanoes in its floor. So it have active volcanoes, lakes, hot spring and fumaroles. It is the most unstable part of the earth. Is called the Great East African Rift Valley.
Question number 59. All of the following river belongs to the same drainage system of Africa except A. Juba, B. Nile, C. Wabi Shabele, D. Zambezi. All of the following rivers belongs to the same drainage system of Africa except A. Juba, B. Nile, C. Wabi Shabele, D. Zambezi. መልሶቻችሁ የሰራችሁ ወደ መልስ ስንገባ እንግዲህ አራት አይነት ድሬኔጅ ሲስተሞች አሉ አፍሪካ ውስጥ። የመጀመሪያው ሜዲትራኒያን ድሬኔጅ ሲስተም፣ ሁለተኛው ኢንዲያን ኦሽን ድሬኔጅ ሲስተም፣ ሶስተኛው አትላንቲክ ኦሽን ድሬኔጅ ሲስተም፣ አራተኛው ኢንላንድ ድሬኔጅ ሲስተም ይሆናል። ከነዚህ ውስጥ ሁለቱን እናያለን። ኢንዲያን ኦሽን ድሬኔጅ ሲስተም ድሬኔጅ ኢስትዋርድ ወደ ኢስት የሚፈሱ ወንዞች ወይም ወደዚህ ኢንዲያን ኦሽን የሚፈሱ ወንዞች ኢንዲያን ኦሽን ድሬኔጅ ሲስተም ይባላሉ። ኢትስ ዘ ሰከንድ ላርጀስት ድሬኔጅ ሲስተም ኮንሲስት ዛምቤዚ፣ ዋቢ ሸበሌ ኤንድ ጁባ። እንግዲህ እነዚህ ሶስት ወንዞች ከኢትዮጵያ የሚነሱ ናቸው ማለት ነው። ይቅርታ፣ ዛምቤዚ፣ ዋቢ ሸበሌ፣ ጁባ ይላል። ዋቢ ሸበሌ እና ጁባ የሚነሱት ከኢትዮጵያ ሲሆን ዛምቤዚ ደግሞ ከዚች አካባቢ ወይም ይሄ ከነዚህ ከዚምባብዌ አካባቢ ወይም እችኛዋ ፓርት ላይ ነው ማለት ነው የሚነሱት። ወደ ሁለተኛው ስንሄድ ሜዲትራኒያን ድሬኔጅ ሲስተም ብለን የምንጠራው ነው። ይሄ ሜዲትራኒያን ድሬኔጅ ሲስተም ሪቨር ድሬኔጅ ቱ ኖርዝ ዋርድ ወደ ኖርዝ ፍሎ የሚያደርግ ነው። ኢትስ ዘ ሰርድ ላርጀስት ይሆናል ማለት ነው። ኢት ኮንሲስት ዋይት ናይል ኤንድ ብሉ ናይል ኮምባይንድ ቱጌዘር ናይል አት ካርቱም ይሆናል ማለት ነው። ከሌክ ቪክቶሪያ አካባቢ የሚነሳው ዋይት ናይል አለ፣ ከኢትዮጵያ ላይ የሚነሳው ብሉ ናይል አለ። ሁለቱም መርግ ሲያደርጉ ናይል የሚባል ፎርም ያደርጋሉ ማለት ነው። ስለዚህ ወደ መልስ ስንገባ ዘ አንሰር ኢዝ ቢ። ጁባ፣ ዋቢ ሸበሌ፣ ዛምቤዚ ኢዝ ኢንዲያን ኦሽን ድሬኔጅ ሲስተም ሲሆኑ ናይል ኢዝ ሜዲትራኒያን ሲ ድሬኔጅ ሲስተም ይሆናል ማለት ነው። ሶ ዘ አንሰር ኢዝ ቢ። ኩዌስችን ነምበር 60 ዘ ሜሶዞይክ ኤራ ኢዝ ሜንሊ አሶሲኤትድ ዊዝ ዘ ፎርሜሽን ኦፍ ኤ ሴዲመንተሪ ሮክስ፣ ቢ ቤዝመንት ኮምፕሌክስ ሮክስ፣ ሲ ኮል ዲፖዚት፣ ዲ ኢስት አፍሪካን ሪፍት ቫሊ። መልሶቻችሁ እየሰራችሁ the Mesozoic era is mainly associated with the formation of A. sedimentary rock, B. basement complex rocks, C. coal, D. East African Rift Valley. ወደ መልስ ስንገባ እንግዲህ ሜሶዞይክ ኤራ ካራክተራይዝ የምናደርግባቸው ብዙ አይነት ካራክተሪስቲኮች ይኖራሉ። ከነዚህ ውስጥ it is the third largest and oldest era. ሰፐሬሽን ኦፍ ፓንጂያ ኮንቲኔንታል ድሪፍት ኦር ፕሌት ቴክቶኒክ። እንግዲህ ዓለማችን ለሁለት ትላልቅ የመሬት ክፍሎች የተከፈለችበት ጊዜ ነው ማለት ይቻላል ሜሶዞይክ ኤራ። እንግዲህ ይህ ለሁለት የተከፈለው ፓንጂያ ማለት ፓን ሚንስ ኦል፣ ጂያ ሚንስ እርዝ። ሰፓሬሽን ኦፍ ኦል እርዝ ኢንቱ ቱ ዚስ አር ሎወር ኤዥያ ኤንድ ጎንድዋና ላንድ። ሎወር ኤዥያ የሚባሉት ኖርዝ አሜሪካ፣ ኢሮፕ፣ ኤዥያ እና ግሪንላንድ ይሆናሉ። ጎንድዋና ላንድ አፍሪካ፣ አውስትራሊያ፣ አንታርክቲካ፣ ሳውዝ አሜሪካ ይሆናሉ። the emergence of flowering plants, bird and mammals, the emergence of dinosaur and extinction, the progenic movement, the vertical or sink and fault of the crust። እነዚህ ነገሮች የተፈጠሩበት ጊዜ ሜሶዞይክ ኤራ ተብሎ ይጠራል። ጊዜውም ከ250 እስከ 70 ሚሊዮን ዓመት ያለው ጊዜ ነው። እንግዲህ ይሄ ሜሶዞይክ ኤራ 3 ቤዚክ ፔሪዶች ይኖሩታል። የመጀመሪያው ትሪያሲክ፣ ጁራሲክ እና ክሬታሺየስ ይሆናል። ትሪያሲክ ስንል ሲንክ ዳውን ኦፍ ሆርን ኦፍ አፍሪካ፣ የሆርን ኦፍ አፍሪካ ሙሉ ለሙሉ የሰመጠበት፣ በዚህ ምክንያት ትራንስግሬሽን ኦር ኢንቬዥን ኦፍ ኢንዲያን ኦሽን የህንድ ውቅያኖስ ሙሉ ለሙሉ ሆርን ኦፍ አፍሪካ የሸፈነበት ጊዜ ነው። በዚህ ምክንያት የተፈጠረው አለት አዲግራት ሳንድስቶን ይባላል። ጁራሲክ ላይ ትራንስግሬሽን ኮንቲኒው ኤንድ ዘ ሆርን ኦፍ አፍሪካ ሪሜን አንደር ዘ ሲ። እንግዲህ ሆርን ኦፍ አፍሪካ በውሃ ውስጥ ሙሉ ለሙሉ የቀረበት ወይም እዛው የረጋበት ማለት ነው። በዚህ ምክንያት የተፈጠረው አለት ሂንታሎ ላይምስቶን ነው። ክሪታሺየስ ላይ አፕሊፍቲንግ ማድረግ የጀመረበት እንዲሁም የህንድ ውቅያኖስ ወደ ነበረበት የተመለሰበት ጊዜ ነው ማለት ነው። በዚህ ምክንያት የተፈጠረው አለት አፐር ሳንድስቶን ነው። ስለዚህ ሶስቱም አለቶች አዲግራት፣ ሂንታሎ ኤንድ አፐር ሳንድስቶን ኢዝ ኮልድ ሴዲመንተሪ ሮክ ተብለው ይጠራሉ። ስለዚህ መልሳችን ኤ ይሆናል ማለት ነው። 61ኛው ጥያቄ አፍሪካ ኢዝ ዘ ሆተስት ኦፍ ኦል ኮንቲነንት ኢን ዘ ወርልድ። The main reason for its hotness is A. because of its large size, B. the continent has many basins and low plateaus, C. because of its latitudinal location, D. because of its longitudinal location.
መልሶቻችሁ እየሰራችሁ የአፍሪካ አህጉር ከሁሉም አህጉሮች በተለየ መንገድ በጣም ሞቃት አህጉር ነች። ዋነኛ ምክንያቱ ምንድን ነው? Africa is the hottest of all continents in the world. The main reason for its hotness is መልሶቻችሁ የሰራችሁ A. Because of its large size. B. The continent has many basins and low plateaus. C. Because of its latitudinal location. D. Because of its longitudinal location. ወደ መልስ ስንገባ the answer is latitudinal location የሚለው ይሆናል። Because absolute location implies that north, south and east, west are almost equal. እንግዲህ አፍሪካ አህጉር በዚህ latitudinal location ምክንያት ኖርዝ እና ሳውዝ እኩል እንዲሆን ኢኩዌተር አክሮስ አፍሪካ ኖርዝ ሳውዝ ሴንተር እንግዲህ ኖርዝ እና ሳውዝ ሴንተር እኩል የቆረጠው ነው ማለት ኢኩዌተር። the land area of the north is twice of the south. የኖርዝ ላይ ያለው የመሬት ክፍል ከሳውዝ 2 እጥፍ ነው። So Africa is the only continent crossed by Tropic of Cancer, Tropic of Capricorn, Equator and Prime Meridians. 3/4 of the continent found within the tropics. So the answer is C, because of its latitudinal location ይሆናል ማለት ነው። Question number 62. Small ditches that are prepared along slope area to reduce the impact of the downslope surface flow. A. Terracing. B. Check dams. C. Strip cultivation. D. Contour plowing. Small ditches that are prepared along slope areas to reduce the impact of the downslope surface would flow. መልሶቻችሁ እየሰራችሁ small ditches they are prepared along slope areas to reduce the impact of the downslope surface flow. ወደ መልስ ስንገባ መልሳችን የሚሆነው B check dams ይሆናል ማለት ነው። So it is related with small ditches is called check dams. Question number 63. Which of the following statement is false about Africa? A. The Mediterranean climate region has a mild, wet winter. B. Nearly 2/3 of Africa lies within the tropics. C. Eastern Africa is characterized by the Great Rift Valley system. D. Much of the Africa gets rainfall in the winter season. መልሶቻችሁ እየሰራችሁ Which of the following statement is false about Africa? ወደ መልስ ስንሄድ answer is D. Much of Africa gets rainfall in winter season የሚለው ይሆናል ማለት ነው። ዊንተር ሲዝን ሳይሆን ሰመር ሲዝን ነው አብዛኛው rainfall የሚያገኘው ማለት ነው። So the answer is D. Question number 64. The largest lake in Africa is Lake A. Tana. B. Tanganyika. C. Chad. D. Victoria. The largest lake in Africa is Lake Tana, Tanganyika, Chad, Victoria. መልሶቻችሁ የሰራችሁ በጣም ሲምፕል እና ቀላል ጥያቄ ነው። Which lake is the largest? ወደ መልስ ስንሄድ እንግዲህ የአፍሪካ ውስጥ ላርጀስት የሚባለው 10 ሌኮች ይኖራሉ ማለት ነው። የመጀመሪያው ሌክ ቪክቶሪያ ብለን የምንጠራው ነው። ሁለተኛው ሌክ ቱርካና ነው። የመጀመሪያው ሌክ ቪክቶሪያ፣ ሁለተኛ ሌክ ታንጋኒካ፣ ሶስተኛ ሌክ ማላዊ፣ አራተኛ ሌክ ቮልታ፣ አምስተኛ ሌክ ቱርካና፣ 6 ሌክ ሩኩዋ፣ 7 ሌክ ካሪባ፣ 8 ሌክ አልበርት፣ 9 ሌክ ናስር፣ 10 ሌክ ሜውሩ ይሆናል ማለት ነው። ስለዚህ እንዳጠቃላይ እዚህኛው ፓርት ሌክ ቪክቶሪያ ነች። ወደ 83,000 ኪሎ ሜትር ስኩዌር ነው። ሁለተኛው ሌክ ቱርካና እዚህ ኬንያ ውስጥ የሚገኝ ነው። ሶስተኛ ሌክ ታንጋኒካ፣ አራተኛ ሌክ ሩኩዋ፣ 5 ሌክ ማላዊ፣ 6 ሌክ ካሪባ፣ 7 ሌክ ሜውሩ፣ ሌክ አልበርት፣ ሌክ ቮልታ እና ሌክ ናስር ይሆናሉ ማለት ነው። first largest is ሌክ ቪክቶሪያ፣ second largest is ሌክ ታንጋኒካ፣ the third largest is ሌክ ማላዊ ይሆናል። ወደ መልስ ስንሄድ the largest lake of Africa is ሌክ ቪክቶሪያ ይሆናል ማለት ነው። which is 83,000 ኪሎሜትር ስኩዌር ይሆናል ማለት ነው። the answer is D. 65. Which region of Africa most of the major mining and manufacturing industries? A. Western Africa. B. Southern Africa. C. Eastern Africa. D. Central Africa. መልሶቻችሁ እየሰራችሁ
which regions of Africa most of the major mining and manufacturing industries? ወደ መልስ ስንሄድ the answer for this question is Southern Africa ይሆናል። So the answer is B. Question number 66. Which one of the following is not correct about Africa? A. Africa is the only continent positioned in all the 4 hemispheres. B. The land area of the north of Equator is about twice that of the south. C. Cape Agulhas marks the northern tip of Africa. D. Africa's greatest north-south extent is slightly longer than the east-west extent. መልሶቻችሁ የሰራችሁ which one of the following is not correct about Africa? which one of the following is not correct about Africa? መልሶቻችሁ እየሰራችሁ ወደ መልስ ስንሄድ መልሳችን የሚሆነው ሲ ኬፕ አጉልሃስ ማርክስ ዘ ኖርዘርን ቲፕ ኦፍ አፍሪካ የሚለው ኮሬክት ያልሆነ ነው ማለት ነው። it is not correct. Question number 67. The average amount of money that an individual is expected to have refers to A. GDP, gross domestic product, B. GNP, gross national product, C. per capita income, D. standard of living. መልሶቻችሁ እየሰራችሁ ቻናሉን ላይክ፣ ሰብስክራይብ እና ሼር ማድረጋችሁን አትዘንጉ። ይህን ትምህርት ያዘጋጀ ማቀርብላችሁ ሚስተር ባህሩ እባላለሁ። ብሪጅ ኤጁኬሽን ቲዩብ። ወደ መልስ ስንሄድ እንግዲህ በዋናነት ጂዲፒ ምንድነው፣ ጂኤንፒ ምንድነው፣ ፐር ካፒታል ኢንከም ምንድነው የሚለው እንየው። ጂኤንፒ ጂዲፒ gross domestic product ስንል it is a total value of goods and service produced in a country over a period of time። እንግዲህ በአንድ ሀገር ውስጥ አጠቃላይ የሚመረተው የእቃ ሊሆን ይችላል፣ እንዲሁም ሀገር የሚሰጥ አገልግሎት ሊሆን ይችላል። አጠቃላይ ወደ ገንዘብ ተደምሮ የአንድ ሀገር ሀብት የሚሆን ነው ማለት ነው። ጂዲፒ ስንል ሜጀር ካንትሪስ ኢኮኖሚክ አክቲቪቲ የአንድ ሀገር ኢኮኖሚያዊ እንቅስቃሴዎችን ወይም አክቲቪቲዎች ወይም ድርጊቶችን የሚለካ ነው ማለት ነው። ለምሳሌ የኢትዮጵያ ጂዲፒ ከሆላንድ ጂዲፒ ያንሳል ማለት ነው። ምክንያቱም አብዛኛው የኢትዮጵያ ጂዲፒ ዲፔንድ የሚያደርገው ፕራይመሪ ኢኮኖሚክ አክቲቪቲ ላይ ነው። ሆላንድ ስንል ግን ሰከንደሪ እና ከዛ በላይ ያሉትን ነው ማለት ነው። ስለዚህ ጂዲፒ ስንል it is a total value of goods and service produced in a country over a period of time ይሆናል። is called ጂዲፒ። ሁለተኛው ግሮስ ናሽናል ኢንከም ነው። total annual flow of goods and service in monetary value. It is a product of income within and outside a state is called GNP. Per capita income is it is the average amount of money that an individual is expected to have as a result of GNP is called per capita income. አጠቃላይ የአንድ ሀገር ሀብት ላላት ያቺ ሀገር ላላት ህዝብ አካፍለን የምናገኘው የገንዘብ መጠን per capita income ተብሎ ይጠራል። Higher per capita income indicate high standard of living. It shows much individual get if the GNP is evenly distributed ይሆናል ማለት ነው። አራተኛው ስታንዳርድ ኦፍ ሊቪንግ ነው። It is a threshold material security. እንግዲህ ቤዚክ ኒድ የሚባለው የሰዎች ፍላጎት ያሟላ ወይም ይሄ የተሻለ የኑሮ ደረጃ ያላቸው ኢንዲኬት የሚያደርገው ስታንዳርድ ኦፍ ሊቪንግ ነው። ቤስት ሜዠርመንት ኦፍ ዲቨሎፕመንት it is directly proportional to GDP and per capita income is called standard of living. ስለዚህ እንዳጠቃላይ በአንድ ሀገር ውስጥ ያለ ዴቨሎፕመንት ኢንዲኬት የሚያደርጉ ነገሮች አራት ናቸው። ጂዲፒ፣ ጂኤንፒ፣ per capita income and standard of living ይሆናል። ወደ መልስ እንሄድ። መልሳችን የሚሆነው ሲ per capita income ይሆናል ማለት ነው። ወደ 68ኛው ጥያቄ ስንሄድ what would a population pyramid drawn from sub-Saharan Africa countries most probably look like? A. Africa has the lowest rate of urban growth in the world. B. Relatively narrow at its base and considerably bulging at the center. C. Wider at its apex and narrow at the base.
ዲ ቬሪ ዋይድ አት ኢትስ ቤዝ ኤንድ ጌቲንግ ናሮወር ቱዋርድ ዘ ቶፕ። What would a population pyramid drawn from sub-Saharan Africa country most probably look like? A. Africa has the lowest rate of urban growth in the world. B. Relatively narrow at its base and considerably bulging at its center. C. Wider at its apex and narrow at the base. D. Very wide at its base and getting narrower towards its top. What would the population pyramid drawn from sub-Saharan Africa country most probably look like? So the answer is ወደ መልስ ስንሄድ እንግዲህ ሶስት አይነት ፒራሚዶች አሉ። እዚህ ጋር አራት አይነት ፒራሚዶች አሉ። እዚህ ጋር ይሄ ራፒድ ግሮዝ ያለው የትራያንጉላር ነው። ስሎ ግሮዝ ያላቸው፣ ዜሮ ግሮዝ ያላቸው እንዲሁም ኔጌቲቭ ግሮዝ ያላቸው ናቸው ማለት ነው። ይሄ ሰብሳሃራ አፍሪካ፣ ኬንያ፣ ናይጄሪያ እነዚህ ሀገሮች ራፒድ ፖፑሌሽን ግሮዝ ያላቸው ናቸው። ስሎ ግሮዝ ያላቸው እና ዩናይትድ ስቴትስ፣ አውስትራሊያ እና ካናዳ ይሆናሉ። ዜሮ ግሮዝ ያላቸው ዴንማርክ፣ አውስትራሊያ እና ጣሊያን ይሆናሉ። ኔጌቲቭ ግሮዝ ያላቸው ጀርመን፣ ቡልጋሪያ እና ሃንጋሪ ይሆናሉ ማለት ነው። እንግዲህ ከታች ምን ያየው ወይም ቤዙ ኢንዲኬት የሚያደርገው ከእድሜያቸው ከ0 እስከ 14 ዓመት ያለው ነው። ይሄ ቢጫው ኢንዲኬት የሚያደርገው እድሜያቸው ከ15 እስከ 44 ያለ ነው። ቀዩ ደግሞ ከ45 በላይ ያለ ነው ማለት ነው። ስለዚህ ከ0 እስከ 14 የሚያሳየን ይሄኛ ብሉ ከለር ያለው ቦታ ነው ማለት ነው። ቀዩ ፓርት የሚያሳየን እድሜያቸው ከ45 እስከ 85 እና ከዛ በላይ ያሉት ናቸው። ቢጫው ደግሞ የሚያሳየን እድሜያቸው ከ15 እስከ 44 ያሉት ይሆናሉ ማለት ነው። ስለዚህ ወደ መልሳችን ስንሄድ መልሳችን አጠቃላይ የሰብሳሃራ አፍሪካ ካንትሪዎች ወይም ሀገሮች የፖፑሌሽን ፒራሚድ የሚያሳየው ቬሪ ዋይድ አት ኢትስ ቤዝ ኤንድ ጌቲንግ ናሮወር ቱዋርድ ኢትስ ቶፕ የሚሆነው ይሆናል ማለት ነው። which is the first one ይሄኛው ትራያንጉላር ይሆናል ማለት ነው። 69 It is possible to use desert lands for crop production through modern irrigation system. This statement advocates A. Regional geography, B. Environmental determinism, C. Environmental possibilism, D. Quantitative revolution. It is possible to use desert lands for crop production through modern irrigation system. This statement advocates the view of A. Regional geography, B. Environmental determinism, C. Environmental possibilism, D. Quantitative revolution. መልሶቻችሁ እየሰራችሁ ወደ መልስ ስንሄድ እንግዲህ ወደ መልስ ስንሄድ መልሳችን ኢንቫይሮንመንታል ፖሲቢሊዝም የሚለው ይሆናል ማለት ነው። ኢንቫይሮንመንታል ፖሲቢሊዝም ኢንዲኬት ዚስ አይዲያ። ኩዌስችን ነምበር ጥያቄ ቁጥር 7 which of the following land form is different from the other? A. mountain, B. valley, C. depression, D. saddle. Which of the following land form is different from the other? A. mountain, B. valley, C. depression, D. saddle. ወደ መልስ ስንሄድ መልሳችን የሚሆነው ማውንቴን ነው። ቫሊ ዲፕሬሽን ኤንድ ሳደል ኢዝ ሎወር ግራውንድ ኦር ሎወር ኤሌቬሽናል ኤሪያስ። ማውንቴን ኢዝ ዘ ሃየር ግራውንድ። ሶ ዘ አንሰር ኢዝ ዘ ሃይስት ኤሌቬሽናል ኤሪያ ኢዝ ኮልድ ማውንቴን። ሶ ዘ አንሰር ኢዝ ኤ። 71ኛ ዘ ፈርስት ስቴፕ ኢን ኮንዳክቲንግ ጂኦግራፊክ ሪሰርች ስታርትስ ዊዝ ኤ setting objective, B. review of literature, C. research problem identification, D. hypothesis. The first step in conducting geographic research starts with A. setting objective, B. reviewing literature, C. research problem identification, D. hypothesis. መልሶቻችሁ እየሰራችሁ The first step in conducting geographic research starts with A. setting objectives, B. review of literature, C. research problem identification, D. hypothesis. መልሶቻችሁ እየሰራችሁ ቻናሉን ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትዘንጉ። ብሬጅ ኤጁኬሽን ቲዩብ። ወደ መልስ ስንሄድ እንግዲህ ሪሰርች ስንሰራ በዋናነት 14 አይነት ስቴፖች አሉ። የመጀመሪያው አይደንቲፋይንግ ዘ ፕሮብለም የመጀመሪያው ስቴፕ ነው። ሁለተኛው ሲግኒፊካንት ኦፍ ዘ ስተዲ የሚለውን የጥናቱ ዋና ዓላማ ማስቀመጥ ነው። ሶስተኛው ስተዲ
ስተዲ ዘ ኤሪያ ቦታውን ማጥናት የቦታውን ካርታ ማለት ነው። ኦብጀክቲቭ የዋና ግቡ ማስቀመጥ። ስኮፕ ኦፍ ዴሊሚቴሽን ይሆናል 5ኛ። 6 ሪቪው ኦፍ ሊትሬቸር። 7 ዴቨሎፒንግ ወርኪንግ ሃይፖቴሲስ። 8 ፕሪፔሪንግ ዘ ሪሰርች ዲዛይን። 9 ዲፋይኒንግ ሳምፕል ዲዛይን። 10 ዲዛይን ቴክኒክ ኦፍ ሳምፕሊንግ። 11 ኮሌክቲንግ ኦርጋናይዚንግ ዳታ። 12 አናሊሲስ ኦፍ ዳታ። 13 ፕሪፔሪንግ ዘ ሪሰርች ሪፖርት። 14 ኮንዳክቲንግ ዘ ባዮቢዮግራፊ። አንደኛ አይደንቲፋይንግ ዘ ፕሮብለም፣ 2 ሲግኒፊካንስ ኦፍ ዘ ስተዲ፣ 3 ስተዲ ዘ ኤሪያ፣ 4 ኦብጀክቲቭ፣ 5 ስኮፕ ኤንድ ዴሊሚቴሽን፣ 6 ሪቪው ኦፍ ሊትሬቸር፣ 7 ዴቨሎፒንግ ወርኪንግ ሃይፖቴሲስ፣ 8 ፕሪፔሪንግ ዘ ሪሰርች ዲዛይን፣ 9 ዲፋይኒንግ ሳምፕል ዲዛይን፣ 10 ዲዛይኒንግ ቴክኒክ ኦፍ ሳምፕሊንግ፣ 11 ኮሌክቲንግ ኤንድ ኦርጋናይዚንግ ዴታ፣ 12 አናሊሲስ ኦፍ ዴታ፣ 13 ፕሪፔሪንግ ዘ ሪሰርች ሪፖርት፣ 14 compiling the bibliography. So the first step is research problem identification ይሆናል። 72ኛው ጥያቄ which of the following statement about scientific research is not correct? A. Research is the discovery of new facts through planned and organized effort. B. Research is the accidental discovery of new facts through trial and error. C. Research means to seek a gain with a view to become certain. D. Research is a scientific method of investigating answers for identified problem. መልሶቻችሁ የሰራችሁ which of the following statement about scientific research is not correct? A. Research is the discovery of new facts through planned and organized effort. B. Research is the accidental discovery of new facts through trial and error. C. Research means to seek a gain with a view to become certain. D. Research is a scientific method of investigating answers for identified problems. መልሶቻችሁ እየሰራችሁ ወደ መልስ ስንሄድ መልሳችን ጋር ከመግባታችን በፊት what is research? Research means the search for knowledge through objectives and systematic methods of finding solution for a problem. So research is started with identifying problem and end up with preparing remedy or solution. According to him, research is a process of formulating question, hypothesis, collecting data relevant to the question, analyzing and interpreting the collected data. According to Hatch argues that research is an organized and systematic search for answers to questions we ask. Generally, research is problem-oriented and solution-looking. So the answer for this question is, which is not correct, which is B. Research is accidental discovery of new facts through trial and error is the answer. Question number 73. An educated guess that shows the direction where the solution to the problem lies termed as A. Methodology, B. Literature, C. Hypothesis, D. Sampling. An educated guess that shows the direction where the solution to the problem lies termed as A. Methodology, B. Literature, C. Hypothesis, D. Sampling. መልሶቻችሁ ይሰራችሁ። ወደ መልስ ስንሄድ እንግዲህ መልሳችን የሚሆነው A ይሆናል፣ ሜቶዶሎጂ ይሆናል። Research methodology is a science that shows how research is done scientifically. The answer is A. Methodology. Question number 74. Among the following options, one is not the significance of scientific research. A. Narrowing reading and thinking scope. B. Enable us to make rational decision. C. Serve us an aid to formulate policy. D. It demands money, time, and skill. Among the following options, one is not the significance of scientific research. It's a very easy question. So the answer for this question is A. እንግዲህ ወደዛ ከመሄዳችን በፊት ሲግኒፊካንስ ኦፍ ሪሰርች ብለን የምንጠራቸው ወደ 7 ቤዚክ የሆኑ ጥቅሞች አሉት። ሪሰርች አንድ ጥናታዊ ጽሑፍ ማለት ነው። አንደኛ አይደንቲፋይ ዘ ኮዝ ኤንድ ዲግሪ ኦፍ ፕሮብለምስ፣ የአንድ ችግር መንስኤንና የዛን ተጽዕኖ ይለይልናል ማለት። ሁለተኛ ፋሲሊቴቲንግ ኒው ኢንፎርሜሽን ኤንድ ኖሌጅ፣ አዳዲስ የሆኑ እውቀቶች ወይም አዳዲስ የሆኑ መረጃዎች እንድናገኝ ያግዘናል። ሶስተኛ ቪዥዋላይዝ ዘ ጋፕ ቢትዊን ሪል ወርልድ ኤንድ ኢንፎርሜቲቭ ቲዮሪ፣ እንግዲህ የሰራነው ጥናትና ሪል ወርልድ ላይ እውነተኛው ዓለም ላይ የምናየው ነገር
ጋፑ ቪዥዋላይዝ እንድንመለከት ያግዘናል። ፕሮቫይዲንግ አዲሽናል ኢንቨስቲጌሽን ዛት ቫሊዴት ዘ ሪሰርች ፋይንዲንግስ strengthening our critical observation and enforce our power of projection። እንግዲህ ስትሬንግዘን የእኛን ክሪቲካል ነገሮችን በትኩረት የማየት አቅማችን ይጨምረናል፣ እንዲሁም የነገሮችንን ለመተንበይ ያግዘናል ማለት ነው። 6 ኢነብል አስ ቱ ሜክ ራሽናል ዲሲሽን ምክንያታዊ የሆኑ ውሳኔዎችን እንድንሰጥ እንድናሳልፍ ያግዘናል። 7 በአንድ ሀገር ውስጥ ፖሊሲዎችን ለማውጣት ያግዛል ማለት ነው። በተለይም ኢኮኖሚክ ፖሊሲ፣ ላንድ ፖሊሲ፣ ማርኬት ፖሊሲ፣ ፖፑሌሽን ፖሊሲ በጣም ብዙ ፖሊሲዎችን ለማውጣት ሪሰርች ያግዘናል ማለት ነው። ስለዚህ መልሳችን ኢዝ ኖት ዘ ሲግኒፊካንስ ኢዝ ናሮዊንግ ዘ ሪዲንግ ኤንድ ቲንኪንግ ስኮፕ። እንግዲህ እዚህ ላይ ያለን ምንድን ነው? እዚች ጋር ፕሮቫይድ አዲሽናል ኖሌጅ ወይም ይሄ ስትሬንግዘኒንግ አወር ክሪቲካል ኦብዘርቬሽን ኤንድ ኢንፎርስ ፓወር ኦፍ ፕሮጀክሽን ይሆናል ማለት ኦር ፋሲሊቴት ኒው ኢንፎርሜሽን ኤንድ ኖሌጅ። እዚህ ላይ ግን ናሮ ሪዲንግ ኤንድ ቲንኪንግ ያለው ነው ማለት ነው። ስለዚህ ዘ አንሰር ኢዝ ኤ ይሆናል። ኩዌስችን ነምበር 75 which of the following maps are used to show the distribution of average values? A chroplase map, B flow maps, C chromatic map, D isoplectic maps። መልሶቻችሁ የሰራችሁ which of the following maps are used to show the distribution of average values? A chroplatic map, B flow maps, C chromatic maps, C isoplectic map። መልሶቻችሁ እየሰራችሁ ወደ መልስ ስንሄድ እንግዲህ በዋናነት እነዚህ ካርታዎች ስናያቸው ክሮማቲክ ማፕ ምን እንደሚያሳየው ስንል shows the spatial distribution of geographic elements using color tinting, shading, dot without attaching numerical values። በቁጥር ያልተደገፉ ኦብጀክቶችን ያሳያል ማለት አንድ ካርታ ከሳልን በኋላ በመቀባት ሊሆን ይችላል፣ በቀለም በመለየት ሊሆን ይችላል፣ ወይም በነጠብጣቦች ነጥብ በማድረግ ሊሆን ይችላል። ያለ ቁጥር አንድን ኦብጀክት የሚያሳይ ነው ማለት ነው ክሮማቲክ ማፕ። ክሮፕሌቲክ ማፕ ስንል ደግሞ የአንድ ኦብጀክት አቨሬጅ ቫልዩዎችን የሚያሳዩ ናቸው። አቨሬጅ ወይም ድምር ውጤታቸው ማለት ነው። አይሶፕሌቲክ ማፕስ it shows a line of equal value or magnitude እኩል መጠን ያላቸው ኦብጀክቶችን የሚያሳዩ ናቸው ማለት ነው። it is common to represent climatic element, transportation and so on። ለምሳሌ ካየን አይሶፕሌቲክ ማፕስ ብለን የምንጠራቸው አይሶተርም indicate the same temperature, lines that show the same temperature or maps that show the same temperature is called isotherm. Isobar maps that show the same air pressure. Isodapane maps that show the same transport cost. Isonef a map that show the same cloud cover. Isobars a map that show the same depth of an area. Isohypus maps or contour lines that show the same elevation. Isoheight a map that show the same rainfall. And the last one is isotouches. ስለዚህ ወደ መልስ እንሄድ። the answer is a map that show average value is called chroplatic map ይሆናል ማለት ነው። which is chroplatic map shows average value distribution ያሳያሉ ማለት ነው። question number 76 which of the following is not the property of a globe? A all parallels are parallel to the equator and to each other. B all meridians and parallels on a globe intersect at right angle. C parallels increase in length as they approach to the pole. D all meridians converge at the pole። መልሶቻችሁ እየሰራችሁ which of the following is not the property which the properties of globe? መልሶቻችሁ የሰራችሁ which of the following is not the properties of a globe? ወደ መልስ ስንገባ መልሳችን የሚሆነው ሲ ነው። parallels increased in length as they approach the pole። እንግዲህ መልሱ ልክ የሚሆነው መቼ ነው? ፓራላሎች ዲክሪዝ ነው የሚያደርጉት ወደ ጎን የምናሰምራቸው። ላቲቲዩዶቹ ወደ ፖል ሄድን በመጣን ቁጥር ርዝመታቸው በጣም ያጠረ እንጂ የረዘመ አይመጣም። ስለዚህ መልሳችን የሚሆነው ሲ ይሆናል ማለት ነው። 77 the type of map projection which is more suited to show Ethiopia is A cylindrical projection, B conical projection, C rectangular projection, D zenithal projection። እንግዲህ ይሄ ፕሮጀክሽን ስናይ ፕሮጀክሽኑ አገሩ የሚገኘው የትኛው አካባቢ ላይ ነው? ፖል ላይ ነው? ሚድ ላቲቲዩድ ላይ ነው ወይስ ትሮፒካል ላይ ነው ብለን የምናየው። ስለዚህ ፖል ላይ ከሆነ የምንጠቀመው ኮኒካል
ማፕ ፕሮጀክሽን አይነት ነው ማለት ነው። ይሄ ኮኒካል አይነት ወይም ይሄ ሴንትራል አይነት ፊቸሮችን የሚያሳይ ማለት ነው። ኢኩዌተር ላይ የሚገኙ ከሆነ የምንጠቀመው ሲሊንደሪካል ማፕ ፕሮጀክሽን ነው ማለት ነው። ስለዚህ ይሄ ኮኒካል ማፕ ፕሮጀክሽን ኮን የሆነውን ሼፕ ቴምፕሬት ዞንን የሚያሳዩ ናቸው። ዜኒታል ከሆነ ደግሞ ፖል ላይ ያሉ ቦታዎች የሚያሳዩ ናቸው። ሲሊንደሪካል ከሆነ ኢኩዌተር ላይ ያሉ ቦታዎች የሚያሳዩ ፕሮጀክሽኖች ናቸው ማለት ነው። ሶ the type of map projection which is more suited to show Ethiopia is እንግዲህ ወደ መልስ ስንሄድ በዋናነት እነዚህ አይነት ማፖችን ወይም ይሄ ኢኩዌተር ላይ ያሉ ቦታዎች የምናሳይበት ወይም ሴንተር ላይ ያሉ ቦታዎች የምናሳይበት ወይንም ይሄ ሲሊንደሪካል የሆነ ሼፕ ፕሮጀክሽን ሲሊንደሪካል ማፕ ፕሮጀክሽን ተብሎ ይጠራል። በተለይ የሚያሳየን ከ0 ዲግሪ አንስተን ከ0 ተነስተን እስከ 23 ዲግሪ ኖርዝ እና ሳውዝ ያሉ ቦታዎች የምናሳይበት ፕሮጀክሽን ነው ማለት ነው። ሶ ሲሊንደሪካል ማፕ ፕሮጀክሽን ኢት ሾውስ 0 up to 23 degree north, 23.5 degree north and south, or low latitude areas or tropical regions are shown by cylindrical map projection. Parallels and meridians are intersect at 90 degree. In the case of cylindrical map projection, all parallels are equal in the length to the equator. ከኢኩዌተር ጋር እኩል የሆኑ ሌንግዝ ያላቸው ፓራላሎች ናቸው። ዲስቶርሽን ኢንክሪዝ ፖል ዋርድ ፍሮም ኢኩዌተር። እንግዲህ ዲስቶርሽን ማለት ካርታው ስንሰራ የሚከሰቱ ስህተቶች ወደ ፖል በሄድን ቁጥር እየጨመረ ይሄዳል ማለት ነው። ስለዚህ ወደ መልሳችን ስንሄድ መልሳችን ሲ ኔክስት የዚህ ጥያቄ መልሳችን የሚሆነው ሲሊንደሪካል ማፕ ፕሮጀክሽን የሚለው ይሆናል ማለት ነው። ሶ the answer for this question is cylindrical map projection ይሆናል ማለት ነው። ስለዚህ መልሳችን የሚሆነው ኤ ሲሊንደሪካል ማፕ ፕሮጀክሽን ይሆናል ማለት ነው። 77ኛው ጥያቄ 77ኛው ጥያቄ መልሳችን ኤ ሲሊንደሪካል ማፕ ፕሮጀክሽን ይሆናል ማለት ነው። 78 a technique that cartographer use to transfer information from a globe to a flat surface in order to create a map is called A. projection, B. interpretation, C. estimation, D. isolation. A technique that cartographer used to transfer information from a globe to a flat surface in order to create a map is called A. projection, B. interpretation, C. estimation, D. isolation. መልሶቻችሁ የሰራችሁ A. projection, B. interpolation, C. estimation, D. isolation. ወደ መልስ ስንገባ እንግዲህ መልሳችን ጋር ከመድረሳችን በፊት ማፕ ፕሮጀክሽን ማለት ምን ማለት ነው የሚለውን እኔ ማፕ ፕሮጀክሽን is a technique that cartographer used to transfer information from a globe to a flat surface in order to create a map. እንግዲህ ካርታ ስንሰራ ግሎብ ላይ ያሉ ሰርኩላር የሆኑ ሼፕ ያላቸው ላቲቲዩዶች ወደ ቀጥ ወዳለ መስመር ትራንስፈር የምናደርግበት ወይም ወደ ማፕ የምንቀይርበት ሂደት ማፕ ፕሮጀክሽን ይባላል። It's a process of transferring information from spherical to flat surface. ስፌሪካል ከሆነ ወይም ሞላላ ከሆነው ቅርጽ ወደ ዝርግ ወደ ሆነ ሰርፌስ የምንቀይርበት ሂደት ነው። It is the representation of parallel and meridians of the earth's surface on the flat maps. እንግዲህ ይሄ ፓራላሎች ወይም ላቲቲዩዶች እና ሎንጊቲዩዶች ከግሎብ ወደ ፍላት ወደ ሰርፌስ ወይም ወደ ማፕ የምናሻገርበት ሂደት ነው። It shows the area, shape, distance and direction. በዋናነት የሚያሳዩት የአንድ ቦታ ኤሪያውን፣ ስፋቱን፣ ሼፕ ቅርጹን፣ ዲስታንሱን እና ዳይሬክሽን ይሆናል። It maintain accuracy of shape, size and direction ይሆናል ማለት ነው። ይሄ የአንድ ቦታ ዳይሬክሽኑን ሳይዙን እና ሼፑን ሜንቴን ለማድረግ ለማስተካከል የሚያግዘን ነው ማለት ነው። ሶ ማፕ ፕሮጀክሽን ኢዝ ዘ አንሰር። A technique that cartographer used to transfer information from a globe to a flat surface is called projection. Question number 79. Question number 79. Ethiopia's western and eastern extreme points respectively are lies at A. Badime and Akobo, B. Akobo and Ogaden, C. Ogaden and Akobo, ዲ ሞያሌ ኤንድ ኦጋዴን። እንግዲህ የኢትዮጵያ ምዕራብና ምስራቅ ጫፎች የትኛው አካባቢ ላይ ይገኛሉ? ኤ ባድመ ኤንድ አኮቦ፣ ቢ አኮቦ ኤንድ ኦጋዴን፣ ሲ ኦጋዴን ኤንድ አኮቦ፣ ዲ ሞያሌ ኤንድ ኦጋዴን። መልሶቻችሁ እየሰራችሁ እንግዲህ የኢትዮጵያ አስትሮኖሚካል ሎኬሽን 4 ጫፎች አሉት እንደ አፍሪካ ማለት ነው። ኖርዝ፣ ኢስት፣ ሳውዝ ኤንድ ዌስት ብለን የምንጠራው ማለት ነው። እነዚህ 4 ኤክስትሪም ፖይንቶች ባድመ፣ አኮቦ፣
ኦጋዴን እና ሞያሌ ናቸው። ስለዚህ ዌስት እና ኢስተር ላይ የሚገኙት ማንና ማን ናቸው ነው። ወደ መልስ ስንሄድ እንግዲህ ይሄ የኢትዮጵያ ካርታ ነው። ይሄ የኢትዮጵያ ካርታ ይህኛው ኖርዘርን ፓርት ትግራይ፣ ይሄ ኖርዘርን ፓርቱ ባድመ ብለን እንጠራዋለን፣ ትግራይ ውስጥ የሚገኘው። ሁለተኛ ጋምቤላ ውስጥ የምናገኘው አኮቦ ነው፣ ዌስት ላይ የምናገኘው ነው። ሶስተኛው ኦጋዴን ሶማሌ ውስጥ የምናገኘው ኢስት ላይ ነው። ሞያሌ ሳውዝ ላይ ይሆናል ማለት ነው። ስለዚህ ጥያቄያችን ያለን ዌስት እና ኢስት ላይ የሚገኘው ማለት ይቺ ጫፍና ይችኛዋ ጫፍ ማን ይባላሉ? ወደ መልስ እንገባ። አኮቦ እና ኦጋዴን ይባላሉ። አኮቦ ኤንድ ኦጋዴን። the answer is the west is አኮቦ፣ the east is ኦጋዴን ይሆናል። እንደ አጠቃላይ ግን ኢትዮጵያ 4 ኤክስትሪም ፖይንቶች አሏት። ባድመ ኖርዝ ወይም ትግራይ፣ አኮቦ ጋምቤላ፣ ሞያሌ ቦረና፣ ኦጋዴን ሶማሌ ይሆናል ማለት ነው። ሶ the east ኦጋዴን፣ the north ባድመ፣ the west አኮቦ፣ the south ሞያሌ ይሆናል። ስለዚህ መልሳችን ቢ ይሆናል ማለት ነው። አኮቦ ኤንድ ኦጋዴን ይሆናል። Question number 80. One of the following is not among the advantage of large size of Ethiopia. A. Possesses diverse agroecological zone. B. Possesses large amount of arable land. C. The home of diverse ethnic group. D. Require a large army to protect its sovereignty. One of the following is not among the advantage of large size of Ethiopia. A. Possesses diverse agroecological zone. A. Possesses diverse agroecological zone. B. Possess large amount of arable land. C. The home of diverse ethnic group. D. They require a large army to protect its sovereignty. መልሶቻችሁ የሰራችሁ ኢትዮጵያ ላርግ ሳይዝ በመኖሯ አድቫንቴጅ ያልሆኑ የትኛው ነው? የኢትዮጵያ መልክዓ ምድር በጣም ሰፊ ወይም ላርጅ ነው። ይሄ ላርጅ በመሆኑ አድቫንቴጅ የማይሆንም ጥቅም የማይሆነው የትኛው ነው? ማለት የኢትዮጵያ ወጪ የሚሆነው ከነዚህ አማራጮች ውስጥ የኢትዮጵያ ወጪ ወይም ኤክስፔንስ የሚሆነው የትኛው ነው? ወደ መልስ ስንሄድ እንግዲህ በዋናነት ላርግ ሳይዝ አድቫንቴጅ እና ዲስአድቫንቴጅ አለው። አንድ ሀገር በጣም ሰፊ ከሆነ አድቫንቴጅ አለው፣ ዲስአድቫንቴጅ አለው። አድቫንቴጆቹ አንደኛ ዳይቨርስ ኢኮሎጂካል ዞን። እንግዲህ ኢትዮጵያ 5 የዓለማችን ክላይሜት ዞኖች የሚገኝባት ሀገር ነች። ቢኮዝ ኦፍ ዋት አልቲቲዩድ ኦር ማውንቴንስ። እነዚህም ዴዘርት ክላይሜት፣ ትሮፒካል፣ ሰብትሮፒካል፣ ቴምፕሬት ኤንድ አልፓያን ክላይሜት ይኖራታል። በአማርኛው ስንመልሰው በረሃ፣ ቆላ፣ ወይና ደጋ፣ ደጋ ኤንድ ውርጭ ክላይሜት ያላት ሀገር ነች ማለት ነው። እነዚህ ምን ይባላሉ? ዳይቨርስ አግሮ ኢኮሎጂካል ዞን ይባላሉ። አምፕል አረብል ላንድ፣ በጣም ሰፊ የሚታረስ መሬት ያላት ሀገር ነች። ቫሪድ ናቹራል ሪሶርስ፣ በጣም ብዙ የተፈጥሮ ሀብቶች ያላት ሀገር ነች። እንዲሁም ለዲፌንስ ምቹ ሀገር፣ በቀላሉ በጠላት ካፕቸር አትደረግም ማለት ነው። እንዲሁም ሆም ኦፍ ዳይቨርስ ኤትኒክ ግሩፕ፣ ብዙ ብሔር ብሔረሰቦች ያሉባት ወይም ከ85 በላይ ብሔር ብሔረሰቦች ያሉባት ሀገር ነች፣ ሰፊ በመሆኗ ምክንያት ማለት ነው። እንግዲህ ሰፊ በመሆኗ ምክንያት ዲስአድቫንቴጇ ምንድነው ወይም ጉዳቷ ምንድነው ስንል አንደኛ ዲፌንስ ነው። አገሪቱ ውስጥ ወታደር ለማሰማራት በጣም ኤክስፔንሲቭ ነው። እያንዳንዱ ቦታ ላይ ሚሊተሪ ለማሰማራት በጣም ሃይ ኮስት ይፈልጋል። ሁለተኛ ፑር ኢፌክቲቭ ኤንድ ፖፑላር አድሚኒስትሬሽን፣ ዲፊካልት ቱ ማኔጂንግ፣ ለማስተዳደር አሁን በጣም አዳጋችና ከባድ ነው። ምክንያቱም ኢትዮጵያ በጣም ሰፊ በመሆኗ ለዚህም ብዙ ኤክስፔንስ ወይም ይሄ ብዙ ወታደር ለማሰማራት ሀገሪቱ ኢኮኖሚያ በጣም ዝቅተኛ ስለሆነ ዲስአድቫንቴጅስ ይሆናል ማለት። ፑር ኢንፍራስትራክቸር ዴቨሎፕመንት፣ ዝቅተኛ የሆነ የመንገድ፣ የጤና፣ የትምህርት ተቋማት ዝርጋታ። ፑር ናቹራል ዩኒቲ፣ ዝቅተኛ የሆነ ሀገራዊ አንድነት። እነዚህ ዲስአድቫንቴጆች ይሆናሉ ማለት ነው። ስለዚህ አንድ ሀገር ላርጅ በሆነ ቁጥር እነዚህ ዲስአድቫንቴጆች አሉት፣ ላርጅ በሆነ ቁጥር እነዚህ አድቫንቴጆች ይኖሩታል ማለት ነው። ስለዚህ ወደ መልስ ስንሄድ መልሳችን የሚሆነው ዲ ሪኳየር ኤ ላርጅ አርሚ ቱ ፕሮቴክት ኢትስ ሶቨርኒቲ ይሆናል ማለት ነው። ውድ ተማሪዎች የዛሬው የጥያቄና የመልስ ክፍለ ጊዜያችን ይህን ይመስል ነበረ። ስለ ውድ ጊዜያችሁ ክብር ይስጥልኝ፣ አመሰግናለሁ። ለምትሰጡኝ ማንኛውም አይነት አስተያየት ለመቀበል ዝግጁ ነኝ። አስተያየታችሁ አይለየኝ እላለሁ። የተሻለ ነገር ይዤላችሁ እንድቀርብ ማለት ነው። በተለይም እናንተ ይሄ ትምህርት አቀራረብ ከተመቻችሁ ታች ባለው ኮሜንት ላይ ጻፉልኝ። ካልተመቻችሁ ማስተያየታችሁ ስጡኝ። ምክንያቱም የበለጠ እንዳሻሽል የተሻለ ነገር ሰርቼ እንድቀርብ ማለት ነው። በተለይም ከዚህ በኋላ ለሚፈተኑ የኢንትራንስ ኤግዛም ተማሪዎች በተሻለ መንገድ ለማቅረብ የተሻለ መንገዶችን እንድፈጥር እናንተም ስለምታግዙኝ ማለት ነው። እንዲሁም አዲሱ ካሪኩለም በአዲሱ አቀራረብ ይዤላችሁ ስለምቀርብ
አስተያየታችሁ፣ ድጋፋችሁ አይለየኝ። የእናንተ ድጋፍ ለእኔ ብርታት፣ አቅም፣ ጉልበት ይሆነኛል። ስለተከታተላችሁኝ አመሰግናለሁ። መልካም የፈተና ጊዜ እንዲሆንላችሁ እመኛለሁ። ጥያቄዎቹን ስራ ስህተቶች ካሉ እነዚያ ስህተቶች እንድታርሙኝ በፈጣሪ ስም እጠይቃለሁ። ሰው ነኝ፣ ስሰራ ልሳሳት እችላለሁ። ስለዚህ እነዚያ ስህተቶች ለማረም አግዙኝ እላለሁ። አስተያየታችሁ አይለየኝ። የብሪጅ ቤተሰቦች ሰላማችሁ ይብዛ። የዛሬው የጥያቄና የመልስ ክፍለ ጊዜ ይህን ይመስል ነበረ። በመጨረሻም የጥያቄዎቹ ማጠቃለያ እንድትከታተሉ ስል በአክብሮትና በትህትና እጠይቃለሁ። ብሪጅ ኤጁኬሽን ቲዩብ Bridge Education Tube. Don't forget, like, subscribe and share. Bridge Education Tube. Characteristics of river capture. Question number 47. Question number 48. Meander estuary. Live Oxbow Lake. Ascending order of population size. Settlement in ascending order of population size. The answer is D. Hamlet City. Metropolis, megalopolis. Towns. Function of settlement. Yes. The extreme point of Africa. The four extreme points of Africa. Most populous region of Africa. The Eras. The Plateaus. Drainage on map. Watershed. Drainage pattern. Drainage system. Catchment area. The deserts. The Rift Valley. Mesozoic eras.
bridge education tube. The four extreme points of Ethiopia: Badima North, Akobo West, Moyale South, Ogaden East.